ሰላም ጤና ይስትልን ክብራትና ክብራን ተመልካቾቻችን እንደምናችሁ ያክብረው ሰላምታችን በያላችሁበት ይድረሳችሁ ይህ የዳጎ ፕሮግራም ነው በዛሬው የዳጎ ፕሮግራም የምናቀርብላችሁ የአፍሪካ ቀንድ ፖለቲካና ኢትዮጵያ የሚል ይሆናል በያላችሁበት ሆናችሁ ፕሮግራም እንድትከታተሉ እንጋብዛለን 0115 21 በ0115 5496 ደውላችሁ ሀሳቦቻችሁ ልታጋሩ ትችላላችሁ መልካም ቆይታ በዛሬው የዳጎ ፕሮግራም ቀደም ብለን እንደጠቀስ ነው የአፍሪካ ቀንድ ፖለቲካና ኢትዮጵያ በአፍሪካ ቀንድ ሀያላንና ታዳጊ ሀያላን ሀገራት ትልቅ የኢኮኖሚ መሻኮቻ ቦታም ነው ማለት ይቻላል የአፍሪካ ቀንድ በፖለቲካውም ይሁን በኢኮኖሚ በዚህ ውስጥ ደግሞ ኢትዮጵያ ምን ሚና አላት ምንስ መጠቀም ትችላለች ተግዳሮቶችስ ምንድናቸው ናቸው የቀጠናው ተቋም ወይም ኢጋድን ጨምሮ አፍሪካ ህብረትስ በዚህ ውስጥ ምን ሚና ሊኖረው ይችላል በሚሉትና ተዛማጅ ጉዳዮች ላይ ውይይት እናደርጋለን በያላችሁበት ናችሁ ፕሮግራም ትከታተሉን ጋብዛለን በዚህ ርዕሰ ጉዳይ ላይ ደግሞ ማብራሪያ የሚሰጡን የፖለቲካ ሳይንስና አቀፍ ግንኙነት ምሁር ፕሮፌሰር ብሩክ ሀይሉ በሻህ ናቸው ፕሮፌሰር ብሩክ እንኳን እንደና መጡ እንኳን እንደና ቆየኝ በጣም ሆነው ስለ ስለመጡ በጣም አመሰግናለሁ ከዚህ በፊት በካስማ ፕሮግራም ነበር ዛሬ ደግሞ በዳጉ ፕሮግራም ተገናኝተናል በድጋሜ ፈቃደኛ ስለ ስለመጡ በጣም አመሰግናለሁ አመሰግናለሁ ዳጉን ፕሮግራም ከታተላለው ይደለው ብያለ ይሁን ይሁን በጣም ጥሩ እንግዲህ እርሶ በሰሜን ካሮላይና በደቡብ ካሮላይና የአሜሪካን ግዛት ዛ ፖለቲካ ሳይንስን አለማቀፍ ግንኙነት መምህርም ተመራማሪም ነው ከዛ በፊት ደግሞ በተለያዩ ደረጃዎች በአምባሳደርነት ውጭ ጉዳይ ሚኒስቴር ሲሰሩ ከዛ በፊት ደግሞ አዲስ አባ ዩኒቨርሲቲ ፖለቲካ ሳይንስ ና አለማቀፍ ግንኙነት መምህር ነበሩ ዛሬ እንግዲህ ውይይታችንን ቀለል አድርገን እንጀምራለን እርሶም ከዲያስፖራዎቹ ጋር አንዱ ነውትና የኢትዮጵያ ዲያስፖራ ዲያስፖራ ለኢትዮጵያ ምን ሚና አላቸው ለኢትዮጵያ ልማት ሰላም ገጽታ ግንባታ ምን ሚና አላቸው ከእርሶ ልጀምር አመሰግናሉ ለግብዣው ም ዳያስፖራው ይሄ ነው ማይባል ይሄ ነው ማይባል አስተዋጽኦ ሊያደግ ይችላል የኢትዮጵያ ዲያስፖራ በመላው ዓለም የተበተነው አገር ውስጥ ባለው ቀደም ባለው ፖለቲካ ሁኔታ ተበትኖ የሚገኝ ህዝብ ነው እኔ እንግዲህ ኖሮ አድርጌ አሜሪካ መኖር ከጀመር 21 አመት ሆነኝ ትልቁ ኢትዮጵያ ዲያስፖራ ኮሚኒቲ የሚገኘው አሜሪካ ነው ብል ሁሉም ይስማማ ይመስለኛል እርግጥ መርሳት የለብን ብዙ ጊዜ ሳውዲ አረቢያ አካባቢ መካከለኛው ምስራቅ አለ ያው ያለውን ጭብጥ ችግር አሁን ያለው ሳንረሳ ብዙ ሰውም ከዛ ወደ ሀገር ቤት ብዙ ችግሮች እየመጡ እየተመለሰ ነው ስለዚህ ቁጥሩ በተረጋገጠ ሁኔታ አሜሪካ ነው ብንል ትክክል ይሆናል ብዬ ገምታለሁ። ሰፊ ነው ብዙ አስተዋጽኦ ሊያደግ ይችላል አንደኛ አሜሪካ የሚሄደው ህዝብ በፖለቲካ ስደት ቢሆንም አብዛሃኑ በኢኮኖሚክ ግንኙነትም ይሄዳል በትምህርትም ሄዶ ይቀራል እንደገናም በዲቪ ፕሮግራም አሁንም በዲቪ ፕሮግራም ይሄዳል በአመት ባይገርምህ ወንድሜ ለአድማጮች አምስት ሺህ ገደማ ኢትዮጵያኖች ትንሽ ጎደል ይላል ወደ አሜሪካ ይገባሉ በዲቪ ዳይቨርሲቲ ቪዛ ሎተሪ ማለት ነው ከአፍሪካ አሜሪካ መንግስት ካስቀመጠው የቪዛ አሎኬሽን አመዳደብ ሶስተኛውን ደረጃ ብዙ ጊዜ ይዟል አንደኛ ናይጄሪያ ነው ሁለተኛ ግብጽ ነው የሚሰጡት ብዙ ጊዜ ኢትዮጵያ ሶስተኛ እያለ ይሄዳል ኬንያ እንደዚህ አራተኛ ምስተኛ እያለ ሄዳል እና በዛ እድል የሚመጣው ወገናችን አምስት ያላገባውም አግብቶ ይመጣል ያው ብዙ ታሪክ አለው ከጀርባው እንደምታውቀው ስለዚህ ሌላውም ደግሞ እህቱን እህቱን ልጅ ልጅ አድርጎ እርግጥ ዲኤንኤ ቴስት ቢኖርም ስናባዘው አትሊስት 20ሺ ሰው ገደማ በሚኒመም ካልኩሌት ብናደርግ ወደ አሜሪካ በየአመቱ ህጋዊ በሆነ መንገድ ይገባል ማለት ነው ሌላው ደግሞ አዲሱ መስመር ከሜክሲኮ በብራዚል አድርገው ሁሉ በሚገርም ሁኔታ አልፎ አልፎ የሾለኩም የመጡ ኢትዮጵያን ኮሚኒቲ አሉ ኢትዮጵያን ኤርትራኖች የመሳሰሉት እነሱ ደግሞ ወጥ ነው ሬፊጂ ስታተስ አፕ አድርገው ብዙ ጣጣ አለው ይሄም ነው እና ቁጥራችን ብዙ ነው ለማለት ነው አብዛኑ የተማር ወገን ነው ለማለት ነው እዚህ ውስጥ ለኢትዮጵያ ልማት ለኢትዮጵያ ሰላም ለኢትዮጵያ ገጽታ ግንባታስ ዲያስፖራ ምን ሚና ይጫወታል በጣም እንግዲህ ፕሮፌሽናል የሆነው ሁሉም ኢትዮጵያ በነገራችን ላይ ኢትዮጵያ ልብ ውስጥ አንጠልጥሎ ነው የሚኖረው እድሜ ልኩን እና ተማረም አልተማረም ፕሮፌሽናል ሆነም አልሆነም የሀገር ወዳድነቱ አብዛሃኑ የታወቀ ነው ምንም ምንም ዳውት የለውም ፕሮፌሽናሉ ከመምህራን ጀምሮ አሜሪካ ሜዲካል ዶክተሮች ኢትዮጵያኖች አይ አሁን እርግጥ ቁጥሩ ቢበረክትም ቀደም ሲል በተለይ ብዙ ሜዲካል ዶክተሮች ኢትዮጵያ ካለው አሜሪካ ያሉ ይበልጣል ለኛ ሰዎች ያንደው ለማንጸባረቅ ነው እንደገና ብዙ ኢንጂነሮች አሉ አሁን ደግሞ የአይሲቲ ዘመን ነውና ኮምፒውተር ሳይንስ ኮምፒውተር ኢንጂነሪንግ ዳታ ዳታ አናሊሲስ ሳይበር ሴኩሪቲ በመሳሰሉት ብዙ ኢትዮጵያኖች በሚያኮራ ሁኔታ በየቦታ ቦታ ይዘው ይሰራሉ ሌላ ደግሞ ወጣቱ ትውልድ እየደረሰ ነው ሁለተኛው ከኛ በኋላ መጣው እነሱ ራሳቸው 3035 የሆኑ ሙሉ እድሜ ያገኙ በአሜሪካ ስልጣን ተዋረዱ ውስጥ ሁሉ እየገቡ ነው እንደገና ደግሞ ባይገርም በወታደርነት ራሱ እየገቡ ነው አሁን በቅርቡ አንድ ታዋቂ አባቱም አያቱም እዚህ ጀነራል የነበሩ ሀገራቸውን ያገለገሉ እሱ ራሱ ሚሊተሪ ሚሊተሪ ራሱን የቻለ ፕሮፌሽናል ስራ ነው ተግባር ነው እና እስከ ኮሎኔል ደረጃ ሁሉ የደረሱ ኢትዮጵያኖች ለማለት ነው ይታይ ኤሊት ትሩፕ ውስጥ ገብተው ኤሊት ትምህርት ቤት ተምረው ሳይንቲስቶች በፓብሊክ አፌርስ እና በመንግስታዊ ስራ ስቴት ደረጃ ስታፈር አማካሪ ሁኑ የደረሱ አሉ በኮርፖሬት ወልዱ ማለት በቢዝነስ አሜሪካ ያው የቢዝነስ አገር ነው የካፒታሊስት ስርአት አገር ነው እና ኮርፖሬሽን አላሾች ሲኦ ሲኦኦ ደረጃ ሁሉ ብቅ ብቅ እያሉ ይታዩ ነው ሴቶችም ወንዶችም በፖለቲካው መድረክ እንደዚሁ ለምሳሌ ኮንግሬሽናል ብላክ ኮከስ አካባቢ ኢትዮጵያኖች እያንዣበቡ ነው እንደገና ደግሞ በምርጫ ደረጃ ሁሉ ኢትዮጵያኖች በሎካል ኤሌክሽንስ እየተወዳደሩ ነው ይሄ ራሱ ስታይ በጣም ያረካል እርግጥ ሞር ቪዝብል አሁን መሆን አለብን ግን አጀማመሩና አቅጣጫችን የሚያስደስት ነው ለማለት ነው በተለይ በቀጠናው ያሉ ሁኔታዎች ይታወቃሉ እና ውጭ ሆናችሁ ስለ ኢትዮጵያ ሰላም ስለ ኢትዮጵያ ልማት የምታገኛቸው መረጃዎችም ሌሎች እንግዲህ ቀጠናውን ወስደን ብናይ ወይም የአፍሪካ ቀንድን ወስደን ደግሞ ስናይ በርካታ የሚገፋፉ ሀይላት አሉ እና እሱንም እስኪ እንግዲህ ወደ ውይይታችንም ስለምንመጣው እንዴት ነው እስኪ የምታገኙት መረጃ አፍሪካ ቀንድ በተለይ ኢትዮጵያ እዛ ውስጥ እናያታለን እና አፍሪካ ቀንድ እስኪ በጣም ጥሩ እንግዲህ ወደ አፍሪካ ቀን በፊት መረጃ ነው የሚል ጥያቄ ነው ቀደመው እና የእኛ መረጃ ሶርሶች የተለያዩ ናቸው የአሜሪካ መረጃ ሶርስ እንዳንል ሪሊ በግልጽ ማስቀመጥ እፈልጋለሁ ለተመልካቾቻችን አሜሪካ ነገር የአሜሪካ ቲቪ ጣቢያዎች ኬብል ቲቪ ሆነ ሬጉላር ቲቪ ጣቢያዎች አፍሪካ ላይ ተግተው አትኩረው አይሰሩ እንደ ስለ አፍሪካ ኒውስ አገኛለሁ የሚል ሰው ካለ የዋህ ነው ስለ አፍሪካ እንኳን ኒውስ ከቨርድ ቢሆን ወይ ጦርነት ተነስቷል ወይ ዲዛስተር እንደ ሱነሚ ነገር ዲዛስተር መጥቷል ወይ ሲቪል ወር ተነስቷል ወይ እንደ ማሊ በቅርብ ጊዜ ወታደሩ አይ ስልጣናን አስረክብም ብሎ እንትን ብሏል ወይ እንደ ሱዳን ቅርብ ጊዜ እንዳየ ነው ደንበኛ በሲቪሉ እና በሚሊተሪ ዊንግ የሱዳን አመራር ጁንታው ልበልህ መካከል ፍጥጫ ሰው ሲሞት ያኔ እንዘገባል ስንዘገብ ደግሞ እኔ የሙያም ሰው ስለሆንክ ጆርናሊዝም ኢንተርናሽናል ስለማስተምር አሁንም በሪሞት ስለማስተምር ሰአቱን እንኳን እንገምት አስር ሰከንድ እስከ 2 ሰከንድ እንኳን አይሰጠንም ስለ አፍሪካ ኢትዮጵያን ብትነሳ 2 ሰከንድ ትልቅ ነው 40 ሰከንድ ካገኘ ትልቅ ነው እንደ ሰዓት ይቆጠራል ስለዚህ እሱን ወደ ጎን ለማለት ነው ይህ እንግዲህ በአለም አቀፍ ኢንተርናሽናል ኒውስ አናሊሲስ እና ባላንሱ ሚዛኑ ላይ ዴቨሎፒንግ ካንትሪስ ወይም ታደጋይ ሀገራት አሁንም ቢሆን በምዕራቡ ዓለም በቅጡ በቅጡ ከቨርድ አይደሉም በግጡ ከበርድ እንኳን ቢሆኑ በክፉ በባድ ኒውስ ደረጃ ነው ኮት እና ይሄ መሆን እኛ ኢትዮጵያኖች እንደ ዲያስፖራ የምናነፈንፈው በጥንቱ ጊዜ ስልክ ይደወል ነበር አሁን ቴክኖሎጂ ውለግባና ሶሻል ሚዲያ ዘመን ደርሰናል አይሲቲ እና እናንተን እናንተን ኢቢሲ የምሰሩትን ስራ በሶሻል ሚዲያ እንከታተላል ማለት ፌስቡክ ላይ ይለጠፋል ኢንስታግራም ላይ ትዊተር እንከታተላለን እኛም እንሳተፋለን በእነዚህና በመሳሰሉት ነው የምንከታተለው ሌላው ደግሞ አሁን ኮሚኒቲ ኢትዮጵያን ጨምሮ ሌሎችም ሌሎችም የአፍሪካ ገንድ ሀገራት ስለምናራ ነው ኬንያኖች ኤርትራኖች ሁሉም የራሱን ቲቪ ቲቪ ኮሚኒቲ ቲቪ እየሰራ ነው እንግዲህ ቴክኖሎጂ ፈቅዳል አገሩም የነፃነት አገርም ስለሆነ ጥቂት ኢትዮጵያኖች ተሰባስበው ኮሚኒቲ ደረጃ አሁን ለምሳሌ የሬዲዮ ና ሬዲዮ ጣቢያ ብዙ አለ አሁን ለምሳሌ ለሰአታት በሀገራችን ቋንቋ ብዙ ፕሮግራሞች አሉ የመዝናኛ የሙዚቃ የቲያትር ፖለቲካዊ ቀርም ታቃለ ኢትዮጵያ ሲባል በሄደበት በሀገሩ ጉዳይ ሆዱን ይዞ ያመመው ስለሚል በእሱም ጉዳይ ብዙ ሰዓት እሱ ላይ ጠፋል አትላንታ ሬዲዮ አለ ዲሲ አለ ደንቨር አለ ሎስ ሲያትል ሺካጎ ቴክሳስ የትን ብትሄድ ኮሚኒቲ ሬዲዮ አለ እንደገና ደግሞ ኢትዮጵያ አቀፍ የሆኑ ሳተላይት ኩባንያ ለማቋቋም አሉ። አንዱ ያው የምታውቁት ነው ዝም የሚታየው አገር ቤት ገብቷል ይሳት ነው ማለት ነው እነዚህ እነዚህ ናቸው እንግዲህ ለኒውሳችን ምንጭ የሚያገለግሉት ከዛ ውጪ ዩኒቨርሲቲ አካባቢ ያለን ሰዎች ያለ እንደ ፖሊሲ የመሳሰሉት አናሊሲስ ዩስይፒ አሉት ጎምቱ የሆኑ ቲንክታንክ ድርጅቶች የነሱ የሚያውጡትን ጆርናሎችና ኢቨንቶቻቸው ላይ ለመሳተፍ ና አስተያየት ለመስጠት እንሞክራለን እና በአጠቃላይ እንደባጭሩ ይህን ይመስላል ማለት ነው ሶርሳችን በተመለከተ አፍሪካን ቀንድ እንግዲህ እነዚህ የመረጃ ምንጮቻችሁ ናቸው እንግዲህ መረጃው ደግሞ የሚያተኩርባቸው የሚያጠነጥንባቸው ሀገራትን ብንወስድ ለምሳሌ አፍሪካ ቀንድን ብቻ እንኳ ብንወስድ በርካታ ናቸው ከሀገራቱ በላይ ሌሎች ሀያላን ሀገራት ለምሳሌ ከአፍሪካ ቀንድ ሀገራት በላይ ለምሳሌ የኢጋዳ ባል ሀገራት እንኳ ብንወስድ በቁጥር እነሱን አንድ ቦታ ላስቀምጠን ሀያላን ታዳጊ ሀያላን ሀገራትን ደግሞ አፍሪካ ቀንድ ላይ ብንወስድ በጣም እንትን እና እስ ምስራቅ አፍሪካ ወይም የአፍሪካ ቀንድን ፖለቲካ እንየው የሚለውን እስኪ ሀሳቧን ያዙልኝ አንድ ደዋይ መስፈር ሰምቼ ልመለስ መልክ ተቀብይ ህለው አብሮ ውስጥልን ማን እንበል ሀሳቦትን በዛው ይቀጥሉ ተዋሲውን አምሳሉ ባለው ከዚህ ከላፍሶ አካባቢ ነው ወደ ከአዲስ አባ ከአዲስ አበባ እሺ ተዋሲውን ይቀጥሉ እስኪ ሀሳቦትን ፕሮፌሰር ብሩክን ወይም ዶክተር ብሩክ ሀይሉን በጣም በፌስቡክ ጤና የማቃቸዋለ በጣም ማካብራቸው መወዳቸው ምሁር ናቸው እሺ እዚህም አዲስ አበባ ዩኒቨርሲቲ እያሉ የውጭ ጉንኘት ኃላፊ እያሉ በጣም ከፍተኛ የፖለቲካ ትንታኔ በተለይ በቪ ይሰጡ የነበሩ ናቸው ምናልባት ብዙ ኢትዮጵያ አናቃቸውም ቀድመው ከአንድ ሀያ ምናምና በፊት ከኢትዮጵያ ስለወጡ እሺ አናቃቸውም ሆኖም ለኢትዮጵያ በጣም እኔ ባሳሰቤ አሉ ከምብላቸው ምርጥ ምሁራን አንዱ ናቸው በተለይ በዚህ በጋዜጠኝነት ምርት ላይ የሚሰጧቸው ጠለቅ ያለ ትንታኔዎች እንዳሉ አሜሪካንም ከሄዱ በኋላ ነ በፌስቡክ ላይ በጣም ከታተላቸዋለሁ ብዙም አስተያየት እንለዋወጣለን እሺ ጥያቄው ሀሳቦት እሺ ዶክተር ብሩክ እንደው ኢትዮጵያ አሁን ያለባትን በዚህ በተለይ በዲፕሎማሲ ደረጃ ያለን የምሁራን ክፍተት አይተናል በተለይም ደግሞ በአምባሳደሮቻችን ወይም ደግሞ በቋሚ ሰጠሮቻችን በኩል ያሉ ክፍተቶች አይተናል እንዲህ አይነት ነገሮች እንዳይቀጥሉ አገሪቷ በቀጣይ ቋሚ የሆኑ ተጠሪዎች ምርጥ የሆኑ ምሁራንን በማፍራት ረገድ ኢትዮጵያን በአለም አቀፉ መድረክ ላይ በትክክለኛ አቅም በትክክለኛ የሀገሪቱን ደረጃ እና የኢትዮጵያን ገጽታ የሚመጥን ተወካይ ወይም ደግሞ ተጠሪ እንዴት አርገን ከስር ትውልዱን መቅረጽና ማደራጀት እንችላለን እንደ እሳቸውን የመሳሰሉት ምሁራን በዲያስፖራው ማህበረሰብ ሚሆን በአገሪቱ ላይ ባሉ የዩኒቨርሲቲ ተቋማት ይሁን እውነተኛ ዩኒቨርሲቲዎቻችን ወይም ደግሞ እንደ አዲስ አበባ ዩኒቨርሲቲ አይነት አሁን የፖለቲካል ሳይንስ ፔሳር ዲፓርትመንቶች እንዴት ነው እነዚህ ምሁራን አውተን አሁን እንደና አቶ ከተማ ይፍሩን አይነት ግንባር ቀደም ዲፕሎማ በርግጥ ብዙ ዲፕሎማቶች ነበሩ እነ አቶ ካሳ ከበ እነ ዶክተር ካሳ ከበደማ አሁን በቅርብ ያጣ ናቸው አምባሳደር ዶክተር ካሳ ከበደማ አሁን በቅርብ ያጣ ናቸውን ጨምሮ እንደነዛ አይነት ኢትዮጵያን ግንባር ቀደም ሆነው ያስጠሩ እውነተኛ የፖለቲካ ምሁራን እንዴት ነው ማግኘት ምንችለው እኔ ዶክተር ብሩክ ሀይሉን በሌላ መድረክ እናገኛለን ብዬ አስባለሁ እሳቸው ጠንከር ያለ ና እውነተኛ አስተያየ ሰጥኗል አስባለሁ በጣም አመሰግናለሁ ለጊዜ በጣም እናመሰግናለን ስለ ደወሉልን መልሱን በኋላ ላይ ይከታተሉ እንግዲህ ቅድም ያነሳሁትን ጥያቄ ነው አሁን የተጠየቀውን በኋላ እንመጣበታለን በተለይ የአፍሪካ ቀንድ ሀገራትን ና የሀያላን ና የታዳጊ ሀያላን ሀገራት ሽኩቻ ደግሞ አለ በተለይ አፍሪካ ቀንድ ላይ እስኪ ው ምን ይመስላል የሚለውአመሰግናለሁ አመሰግናለሁ በጣም መጠየቅ ያለበትን ቁልፍ ጥያቄ ነው እየገምታለሁ በመሰረቱ አፍሪካ ቀንድ አካባቢ በጣም ከፐርሻን ገልፍ ቀጥሎ እና ስዌስ ካናል ቀጥሎ በጣም ስትራቴጂካ ጂኦፖለቲክሱ ራሱ በጣም አስፈላጊ የሆነ ኢምፖርታንት የሆነ ክልል ነው የዓለማችን አካል ነው ክፍል ነው ከስዌስ ካናል ደቡብ ነው ከዚህ ባቤል መንደብ አለ ጅቡቲ አለ የመን አለች በዛ በኩል ኤርትራም አለች ሳዲ አረቢያም ቀይ ባህሩ ራሱ ከላይ እስከታይ ከላይ ደግሞ ገልፎ አካባ አለ እሱም አለ የእስራኤል መውጫና መግቢያ ነው ሁለተኛ ጆርዳን መውጫ መግቢያቸው ነው ጉሮሮ ነው ራሱን ይቻለ ይሄ ነው ማይባል ኢኮኖሚክ አክቲቪቲም ይሄ ደረጃ ከፍ ያለ ቁጥር ይሄ ሱፐር ታንከሮች ሳይቀሩ የሚተላለፉበት ነው ዘይት ጋዝ ይዘው ኮሞዲቲ ሲዘው የሚወጡበት ነው ወደ ፐርሽያን ገልፍ የሚገቡበት ነው ዱባይ አቡዳቢ ኦማን አልፈ የመን ኦማን ዞረ የምትገባበት ነው እንደገና ደግሞ ኢራን እዛ ስትሬቶ አለ ከሱ ቀጥሎ በጣም አስፈላጊ ነው አንድ አቀማመጡ ራሱ ፖለቲካው ሁለተኛ አካባቢው በጣም ሀብታም አካባቢ ነው ጋዝ አለው ኦይል አለው ፈረስ እና ነን ፈረስ ማቴሪያ እንትኖች ሚኒራል ማዕድናት አሉ ፖታሽም ፎስፌት ሁሉ ነገር አለ ከላይ እንኳ የምንጀምር ራሳቸው ሱዳኖች ዘይት አላቸው በጣም በርከት ያለ ደቡብ ሱዳን ከፍተኛ ዘይት ኦይል አላቸው ኢትዮጵያን ምን የሌላት ነገር አላወጣ ነው ገና አልተጠቀምንም እንጂ ያው ወደፊት የማይቀር ነው ሰላምና መረጋጋት ሲመጣ አብሮ ተያይዙ ስለሆነ ስለሚመጣ ነው ኤርትራም ፎስፌት ኦይልም ፕሮስፔክት እና እድል እንዳለው ይነገራል ለምን ቀይ ባህር ስር እስከ ሳውዲ አረቢያ ዘይቱ እንደሚፈስ ነው ጂኦሎጂካል አቀማመጡ ሚያሳየው እና ኢትዮጵያም በደንብ የዘይት የማግኘት እድል አለን ያው ካሉብም ሶማሊያ ክልል ይሄ ሁሉ አለ ሀብታም ነው ሶማሊያ ራሱ ሶማሊላንድ በርበራው ሶኮትራ አይላንዱን ይዞ ስትራቴጂክ ኤሪያ ነው ወደ ህንድ መሸጋገሪያ ነው ወደ ፐርሻን ገልፍ መሸጋገሪያ ነው ፕሮፐር ሶማሊያ ሞቃዲሾን ያ ሀርጌሳ ሶማሊላንድ ነው ይሄ ደግሞ ፕሮፐር ሞቃዲሾን ደግሞ ስናይ ያለው የአሳ ምርትና ፖቴንሻል ይሄ ነው አይባልም አግሮ አግሪካልቸር ፊሸሪ እንደገና በቅርብ ጊዜ ዲስከቨር የሆነ አሁን ኬንያና በሚያሳዝን ሁኔታ ኬንያና የሚናቆሩበት ኬንያና ሶማሊያ የተናቆሩ ነው ይሄ ደቡብ ጆባላንድ ታች ኪሴማዮ አካባቢ ኦፍ ኦፍሾር ኦይል በአለም አቀፍ ህግ 12 ማይል ፖለቲካል ሶቨርን ራይት ነው የኢኮኖሚክ ግን ራይታቸው ማለት 300 ማይል ነው እሱ ላይ አሁን በጣም እንትናለ እስከ አለም አቀፍ ኢንተርናሽናል ኮርት ኦፍ ጀስቲስ ወስደውት ሶማሊያዎች ደስ ብሏቸው ተወስኖላቸዋል ግን ኬንያኖች እያቅማሙ ነው ይሄ እንግዲህ ለሶማሊያ ስታቢሊቲ ማደጋ ይፈጥራል እንግዲህ በኢኮኖሚክ አስፔክት ውሷለ ማለት ፖለቲካሊ አስፈላጊ ነው ሶቪየት ህብረት የነበረው አሁን ሪጂናል ፓወር ሆኖ አሁን አሬፍ ነው ባጭሩ ምን ነው ራሽያን ፌዴሬሽን ማለት ነው ራሱን የቻለ ትልቁ ብቸኛው ፌዴሬሽን እሱ ነው እነሱ ኢንትረስትና ጥቅም አላቸው ቻይኖች በሰፊው እየገቡ ነው የምናውቀውን ኢኮኖሚክ ፕሮጀክት ምን ያህል እንደሚሳተፉ ከሀገራችን ጀምሮ ኬንያም ሌላም ሌላም ቦታ እንደገና ደግሞ የመጀመሪያው የናቫል የብስና የአየር ሀይል ቤዝ ጅቡቲ ሁሉ መስርተዋል አልቻይኖች አስር ሺህ ሰራዊት በላይ ያለው ለመጀመሪያ ጊዜ በአፍሪካ ምድር ላይ መሬት ላይ ማለት ነው ከዛ በፊትም ጃፓኖች በጥቂት አሉ ለመዋጋት ጥቂት ሰራዊት ወታደር አላቸው ፈረንሳይ እንደ ቀኝ ግዛት ገዢ ጠንካራ ቤዝ አላቸው እስከ እንደ ቼን እስከ ዳካር ሴኔጋል ምዕራፍ አፍሪካ ድረስ ፈረንሳይ ደግሞ የሚገርመው ሁለት አይነት ሰራዊት ነው ያላቸው ሬጉላር አርሚ ያለ እንደገና ደግሞ ሌጂዮን ዲ የሚባሉ አሉ እነሱ አሉ አሁን ባይገርምህ በገንዘብ የሚገዙ ሶልጀርስ ኦፍ የምንላቸው ቤዛቸው በዛቸው የኛ ጎርቤት ነው ጅቡቲ ነው የተገዙ መገልበጥ ማስገልበጥ አሁን ባናየውም እየቀነሰ ቢመጣም በአፍሪካ ፖለቲካና በመካከለኛ ፖለቲካ አይነት ወታደሮች አሉ ስራቸው ደሞዛቸው ወፍራም ደሞዝ መንግስት የተወሰኑ ያኮረፉም ሰዎች ቢሆኑ በገንዘብ ገዝተው የሚያሰሯቸው ማለት እንደ ስራ የሚቆጠሩ እንደገና እያለ ይቀጥላል ስለዚህ ሚሊተሪሊ ስትራቴጂካሊ ኢኮኖሚካሊ ሁሉ ሀብታም ስለሆነ መፋጫም ሴንተር ሆኗል የባይፖላር አለሙ አለፈ ራሻ ዩስስር እና ኮልዶር በኋላ ማለት ነው አሁን ያለው ምንድን ነው አሜሪካ አለች ራሻ በደንብ ይቀናቀናል ቱርክ እንደገና በአካባቢው የመጡ ነው ቱርኮች በነገራችን ላይ የዛሬ ሰዎች አይደሉም ራሳቸውን የቻሉ ኦቶማን ቱርክ በጣም ጠንካሮች ናቸው ይህ አካባቢ እስከ ምጽዋ ድረስ በእነሱ ጥላ ስርና ቁጥጥር ስር የዋለ ነው ግብፅ ራሷ የኦቶማን ኮሎኒ ነበረች በደንብ አድርጎ ይገዙ ነበር ለአመታት ግብጾችን እስከ ሱዳን ድረስ ያው እንግዲህ ኦቶማን ተርክ ለጀርመን አግዘው በዓለም ጦርነት ውጤት ነው ከተሸነፉ ተሸናፊ ቡድኑ ስለነበሩ እንደገና ውስጣዊ ችግር ስለነበረ ያመሸነፋቸው ለውስጣዊ ችግር ዳርጓቸው እነ ከማል አታ ቱርክ ስልጣን ሊመጣ በቃ በዛ የተነሳ ነው በቁጭት ተነስቶ ነው ሪፐብሊክ ሆነ ሞናርኪውን አስወገደ ነገር ያው የዛ ውጤት ምን ሆነ አፍሪካ ላይ ያላቸውን ሆልድ ኮሎኒ ሁሉ አጡ ማለት ነው እንግሊዝ ገፍታቸው ገባችና ግብፅን ኮሎኒ አድርጋ ያዘች እንደገና ሱዳን ቤቤ ኋላ ከመጣን ኢጂፕሽያን ሱዳን ኮንዶሚኒየም ይባላል እሱም አለ ሁሉም የተታካ ነው አሁን ስለዚህ በሚገርም ሁኔታ ቱርክ የራሷን ይል ኢኮኖሚክና ሚሊተሪ ኃይል አሰርት እያደረገች አሰርት እየሆነች ነው ከሁሉም ይደንቀ ደግሞ አቶ ዩናይትድ አረብ ኤሚሬትስ በጣም በሚገርም ሁኔታ በዚያ አካባቢ ኢንቮልቭድ እየሆኑ ነው እነሱም ፈርጣም የሆነ ሚሊተሪ ሀይል እየመሰረቱ ነው እሱም ሀብታቸው ላይ የተመሰረተ ሞናርኪ ቢሆንም በሳል አመራር አላቸው ምሳሌ ሼክ ሙክቱም እና የመሳሰሉት ጠንካራ ሰዎች አላማ ያላቸው ይመለከተናል ባዎች ናቸው ሳዱ አረቢያ ብቻዋን ጥቅልላ እኔ እኛ ነው የምናገረው የሚለው ነገር ባያበቃም እየቀነሰ መጥቷል ሳዲዎች እንደ ተቀናቃኝም እያየቸው ነው ቢቀራረቡም በሃይማኖቱም ሆነ በዘርም ቢቀራረቡ ነገር ግን በፖለቲካ ልዩነት እየመጣ የመላይም ላይም ደግሞ የተለያየ አቋም እየወሰዱ እየመጡ ነው ሱዳንንም ኢንቮልቭ አድርገዋት ነበር ሱዳኖች በአልባሽር ጊዜ በገንዘብ ተገዝተው ማለት ይቻላል ከይቅርታ ጋር እዛ ሁሉ ገብተው ነበር እና ያን በጣም ብዙ መዘርዘር ይቻላል እና ያን ህል የሆነ እንትን አለ ውጥንቅጥ የሆነ ፖለቲካዊ አለ ኢትዮጵያ እንግዲህ መመለሳችን አይቀርም መሀልቅ ሁልጊዜ ዋናዋ እምብርቷ ኢትዮጵያ ናት ኢትዮጵያ ውስጥ ያለው ሁኔታ የማናጋት የሁሉን ወይ ማጠናከር ሁኔታ የኢትዮጵያ ክብደት የኢትዮጵያ ጥለዋ ምታጠላውጥላ የምታጠላው ጥላ አፍሪካ ቀንድን ኢትዮጵያ ምንም ሰላምም ስታቢሊቲ ምንም እንቅስቃሴ ሊያገኝ አይችልም ጭሩ ነው እንግዲህ በሰፊው ሄድ ይቻላልአሁንም በሰፊው እንመለስበታለን እስኪ አንድ ያነሱት ቱርክ ነው ከማላታ ቱርክ እንግዲህ የቱርክ አባት የሚባሉት ናቸው ምስራቅ አፍሪካ ቀንድ ላይ የራሳቸው ወታደር ሰፈር ሶማሊያ ላለ እነ ራሽያ ና አሜሪካ መቀናቀናቸው እንዳለ ሆኖ ህንድ ካናዳ ፈረንሳይ ቅድም ያሏቸውን ጣሊያንን ጨምሮ ሌሎቹ ሀገሮች ደግሞ በዚህ በኩል አለ እና አንዳንዱ ሀገራት ከሌላው ሀገር ጋር የነበረው ለምሳሌ ከዚህ በፊት ሱዳንና ኢራን በነበራቸው ግንኙነት ሱዳን ሊስት ውስጥ ገብታ ነበረ በአሜሪካ የኢኮኖሚ ማዕቀብም ነበረ አንዳንዶቹ ሀገራት እንደዚህ የመሆን የሌላውን ሀገር ፖለቲካ የማይመቻቸው ሲሆን የማይመቻቸው መሪ ሲመጣ የማጠልሸት የመራገም በጣም እንትን የማድረግ ነው የማግለል አይነት እንትኖች አሉ እዚህ ውስጥ አሁንም የአፍሪካ ቀንድን ፖለቲካ የአንዳንዱ ሀገራት ጅቡቲን እንደ ምሳሌ ብናነሳ የፈረንሳይ ቅኝ ግዛት ነበረች ግን የሌላ ሀገር የለም ላይ ታዳጊ ሀገራትም

ቪኦኤ ነበረ ብዙውን ጊዜ አብዛኛው አብዛኛውን ጊዜ ድምጻቸውን የምንሰማው እሺ ወደ ትውልድ ዛሬ ደግሞ እዚህ ወደ ትውልድ ሀገራቸው መጥቶ ይሄን የመሰለ ፕሮግራም ገለጻ ሲያደርጉልን እንኳን ደስ ያለት እንኳን ደህናመጡ ማለት ይፈልጋለሁ እሺ ይህንን ካልኩ እኔ ማለት የምፈልገው ምንድ ነው የአፍሪካ ቀንድ ሁኔታ አኳያ የጂኦፖለቲክሱ ጉዳይ ያው እንግዲህ በብዙ ጊዜ ተደጋግሞ የተነገረ ነው ግን አሁን በምናየው ሁኔታ አኳያ አፍሪካን ቮይስ የላትም የራሷ የሆነ ሚዲያ የላትም። አሁን ካለው ነባራዊ ሁኔታ በአፍሪካ ላይ ያሉባትን ተጽዕኖ ለመቋቋም የምትችልበትን ትክክለኛና መረጃ ለማግኘት የሚያስችል ከጋዜጠኝነት ሁኔታ አኳያ ወይም ከሚዲያ አደረጃጀት ሁኔታ አኳያ እንዴት ያውታል ወደፊትስ አፍሪካ የሚያጋጥሟትን ቻሌንጆች እንዴት ነው ልትቋቋም የምትችለው የምትችልበት ሁኔታ ካለ በዚሁ ላይ አብረውንትቢሉ ነው ሌላው ኢትዮጵያ ለዚህ በጽኑ የጂኦ ጉዳይ ትኩረት ይደረግባታል እና እንደ ኢትዮጵያ ደግሞ የራሷ ስትራቴጂ ሁኔታ ምን አመላካች ሊኖር ይችላታል ከምሁራኖች ደረጃ የሚታይበት ሁኔታ ካለ እንደው ይሄንንም ጨምረው በስፋት ሊያብራሩልን ለማለት ፈልጌ ነው ይሄን ነው ማለት ፈልገ አመሰግናለሁ ስለደወሉልን ቅድም አንዳንዶቹን ጥያቄዎች በኋላ አሉ ኢትዮጵያ እዚህ ውስጥ ምን ሚና አላት ምን ጥቅሞች አሉ ምን ተግዳሮቶች ይገጥሟታል እንዴት ነው ይህንን ጨዋታ ተጫውታ ማሸነፍ እና ማለፍ የምትችለው የሚለውን በኋላ እንመጣበታለን አሁን ይጠየቁታል ቅድም ያነሳሁት እነዚህ ሀገራት በሌሎች በአፍሪካ ቀንድ ሀገራት የውስጥ ጉዳይ ጣልቃ እየገቡ መንግስታትን መቀየርም ኢኮኖሚን መዘወርም እርዳታም ማዕቀብም የተለያዩ ነገሮች ሊኖሩ ይችላሉ ነው እንዴት ነው እስኪ ጣልቃ ገብነታቸውን ምን በጣም አመሰግናለሁ እንዲው ለየት ለማድረግ ከጅቡቲን ጀምር ምክንያቱ ከሱዳንና ኢራን ጀምር እንግዲህ ሱዳን ጥርስ ውስጥ የሚገባችው በምዕራቡ ፖለቲካ ስርአት አሜሪካ ነው ዋነኛው እንደምናውቀው ኦሳማ ቢንላደን በማስጠለሏ ነው በወቅቱ ስልጣናቸውን በጀምሮ አመታት አልበሺር ነው እዛ እንደተገኘ እንደታየ በሚል እነ ክሊንተን ያው ቦምብ ሁሉ ኤር ካድርገው አድርገው የዛ ውጤት ከኢራን ጋርም ተአያይዘውት ብዙ አተካራ ውስጥ ገብታለች ተጎድታለች ሱዳን በሳንክሽን ውስጥ ወድቃለች ካርሎስ ቀበሮም እዚህ ሱዳን ካርቱም ተገኝቷል ምናምን ሲሉ ነበር ልክል ነው ወንድ በትክክል እውነትክል ነው እና ይህ ሁሉ አለ ሲጀምሩ በአልቱራቢም በሌላ ጥላ ስርም ስለወደቁ በጣም ሶርት ኦፍ ራዲካል አቋሙ የመውሰድ ሁኔታ ነበር በኋላ የምዕራብን ሪያክሽን ሲያዩ የቢል ክሊንተንንም ሚሊተሪ እርምጃ ሲወሰድ በጣም ከባድም ጉዳት እየመጣም ስላዩት እንደገና ኢኮኖሚካሊ ሳንስ ሲደረግ ሲደረጉ ሱዳኖች እየተጎዱ ስለመጡ ለዘብ የማድረግና እንዲሁም እንደምናውቀው ራሱ እንትናን ማን ነው ኦሳማ ቢላንም ለቆ እንዲወጣ ሁሉ ፕሬሽር የሱዳን መንግስት ራሱ አድርጓል እንዲ ለመኖር ለመሰንበት አስበው ማለት ነው ሌላ ምሳሌ እንግዲህ ምንድን ነው እንትና ለምሳሌ ጅቡቲን እንወሰድ የሰላ ፖለቲካ ነው ግን አደገኛ ፖለቲካ ነው ብወስደዋል ለምሳሌ ትንሽ ሀገር ናት ትንሽ መሆን ቨልነረብል ነው እንደ ኢትዮጵያ በጣም ቨልነረብል ናት ለጥቃት ማለት ነው አሁን እነሱ ያዙት ፖለቲካ ጅቡቲ ወት ኦልድ ሪስፔክት እናከብራቸዋለን ጥሩ ጎረቤቶቻችን ናቸው በጣም ይጣጣመን እንትን እያል ነው የምንኖረው እኛም ከነሱ ከኛ የሚፈልጉት ነገር አለ ነገር ግን ፖለቲካቸው ሶርት ኦፍ ኦፕን ዶር ፖሊሲ ሆነው አንተም ግባ አንተም ግባ ነው የዛ ፖሊሲ ጠቀስናቸው ናቸው እስከ ጣሊያን ድረስ ጃፓን ቻይና ፈረንሳይ ራሱ የመሳሰሉ ሁኔታ አሁን አስኖሯቸዋል እንግዲህ ሜቢ እነሱ የመረጡት ስትራቴጂ ታክቲክ ፕንግ ዋን አገንስት አዘር አንዱን ከአንዱ ባላንስ እያደረግን እያጫውት እኖራለን አንድ ቀን ግን አንዱ እንደ አንዱ ላልቶ ቢወድቅ በቃ የመቆላለፍ ሁኔታ ይመጣልና ዩ ይሄ ራሱም በጣም የሚገርም እንዴት እስከ መቼ ሀንድል እንደሚያደርጉት የሚያሳይ ነው ምክንያቱም ስራቱ አለ ሪሌቲቭሊ ሰላም አለ ጅቡቲ ግን ትራንዚሽን ላይ አሁን አመራር ደግሞ የሚቀጥለው በምን መልክ ስልጣን ይዛል ይቀጥላል የሚለው ጣጣ ትንሽ ችግሮች ሊመጡም ይችላሉ እና ይህን ማምነሳ ምንድን ነው የአፍሪካ ሀገራት ቀንድ ሀገራት ለየት ያለ ፒኩሊየር አላቸው ኤርትራ ብንወስድ በጣም የተለየ ፖሊሲ አላቸው ኤርትራ ደግሞ ሁላችንን እንደምናውቀው ወንድሞቻችን እስከ ሰሜን ያሉት እነሱ ደግሞ እኛ አውቶርኪ ፖሊሲን ማለት ራስን መቻል ማንም ላይ ዲፔንድ አታርክ ነው ራሻ ቻይና ፈረንሳይ ማን የለም አሜሪካ የለም እኔ የለም እንዴት ተጣጥረህ እደግ እንዴት በራስህ በላብህ ስራ እንዴት ዝም ብለ ትልቅ እንትኖች ፕሮጀክት ላ ማተኮር ሳይሆን ከማይክሮዳም ዳም ጀምረህ ኢኮኖሚህን ፔንፉል ይሆናል ነገር ግን ያለውን ሌበር እስከ ሚሊተሪ ራስን ከመጠበቅ ኮምፐልሶሪ ያው ምናቀዋለ ኮምፐልሰሪ እስካሁን ድረስ ከነጻነት እንደ እስራኤል ኮምፐልሰሪ ትሬኒንግ የተደረገ በዛ መልክ እሱም እንደ ሲቪል ሰርቪስ ተግባራት ወጣቱ እየተሳተፈ መንገድ መስራት ምን ማለት ያው ኤርትራን ቶታሊ ሪኮኔክት ማለት ትችላለህ በመንገድ በምን ውሃም ያው አሪድና ሚ አሪድ ስለሆነ የውሃ ፍላጎታቸውን ማሟላት ችለዋል ውሃ እያቆሩ ማለት ነው አሁን ወደ አግሪካልቸርና ላይፍስቶክ እያስፋፉት ሄደዋል ይሄ ደግሞ አንድ ሀገር ስታይል ነው የኤርትራ ስታይል ነው የኢትዮጵያ ስታይል ደግሞ አለቀደምም ሲል አሁንም ኢትዮጵያ ስታይል ደግሞ ምንድን ነው ቅድም እንደተነጋገር ነው እምብርትናት በህዝብ ብዛት በቆዳ ስፋት በወታደራዊ ኃይል በሁሉ ሪሶርስ በተደማጭነትም ኢትዮጵያ እዚ ዝቅ ለማድረግ በተደማጭነት አፍሪካ ህብረት ይሁን አውሮፓ ህብረት ጋር ይሁን ከዩናይትድ ኔሽን ጋር የሚሆን በጣም ተደማጭነት ያላት በአንደኛ ረድፍ የምትቀመጥ ኢትዮጵያ ናት የኢትዮጵያ ፖለቲካ ደግሞ ተስማምቶ በኮሌክቲቭ ሴኪሪቲ ፕሪንስፕል መሰረት የጋራ ደህንነት ላይ ያተኮረ የማን ሌሎች ሀገራት ላይ ጣልቃ ለመግባት ፖሊሲ ኢትዮጵያ በዛ ማትታማገር ናት ጎረቤት ሀገርን ሰላም ማስጠበቅ ወደሱ ነበር መጣው ላይ ይባል ሚና ኢትዮጵያ በፊትም አሁንም ወደፊት እንጫወታለን በዚህ በዚህ ደግሞ ራሷ የቻለ ያለ ስትራቴጂ አብሮ መኖር እንደ አባት እንደ ቁጥረው የኢትዮጵያን ሚና ይሄም አለ ኬንያን ስንወስድ ደግሞ ለየታለ ነው ኬንያን ስንወስድ እርግጥ ቀደም ብለው ፍሪ ማርኬት ካፕታሊስት ኢኮኖሚ ስለጀመሩ ትንሽ ቀድመውናል በነገራችን ላይ ካቻፕ እያደርግን አሁን ኢኮኖሚያችን እየተፎካከረ ነው በሚቀጥሉት ሁለት ሶስት አመት ሰላማችን የተረጋጋ እየመጣ ነው ቀድመናቸው እንደሚንሄድ የማይቀር ነው ግን የኬንያ ኢኮኖሚ ደግሞ መኔክ ኢኮኖሚ ነው ስትል ለአብዛኑ ኬንያዊ እንጥብጣቤ ደርስ ይሆናል እንጂ የኬንያ ኢኮኖሚ ደግሞ በጥቂት ፋሚሊዎችና ምን የኮንትሮል የሆነ ነው ይሄ ደግሞ ለአንድ ሀገር ፖለቲካ ህልውናና ስታቢሊቲ ችግር ያመጣ ራሱ የቻለ በዚህ አይነት ሁኔታ ለመቀጠሉ መቀጠሉ ሁኔታ በጣም ጥያቄ ይገባል እና ሁሉም የራሱ ውስጥ አለው ሶማሊያ ምችም ለሳታት ያናገረናል ይወደቁበት ሁኔታ እንዲ አገራት ባይቀበሉትም እኛም ኢትዮጵያኖች ኢትዮጵያ መንግስትም አዘ ፖሊሲ እንደ ሀገር ዲዥሬ በህግ አኳያ በኖርማቲቭ አኳያ ባናምን ባንቀበልም ዲፋክቶ ኢን ሪያሊቲ ሶማሊላንድ የሚባል ሀገር ይሄ 30 ዓመት ሆኖታል ከተመሰረተ ይሄም ራሱ ደግሞ አዲስ አዲሽን ማለት ነው ለአፍሪካ ቀንድ ከእነሱ ጋር እንዲሁም ኢኮኖሚ ኮንታክት አለን በርበራን መጠቀም ጀምረናል በጅጅጋ ሄደህ ተጎውጫ ላይ ተሻግረህ ቅርብ ነው ፖርቱ በርበራ በሚገርም ሁኔታ ለምሳሌ ከአሰብም ከፖርት ሱዳንም ከመጸዋም ይበልጥ ፖርትሱዳን ዲፐስት የሆነ በጣም ፕት ያለው ሱፐር ታንከሮች ል ታንከሮችሁ ማረፍ የሚያስችነው ሌሎቹ ችግር አለባቸውእና ይሄ ሁ አ በላይስቶክ በምን ኢኮኖሚካ ሶት አ ጊዜ ምርጫ አድርገው ስልጣን ተረካክበዋል እንግዲህ እነሱ የብሪትሽ ኢንፍሉወንስ ነው የብሪትሽ ቅኝ ነበሩ ታችኛው ሶማሊላንድ ደግሞ ጣሊያን ኮሎኒ ጣሊያን ኮሎኒ ባለበት ሀገራት ሊቢያን ጨምሮ ዲሞክራቲ በጣም የቀጨጨበት ያላደገበት አካባቢ ነው ግን እንግሊዝ ያለበት ሁኔታ አገዛዛቸው ረቀቅ ቢልም ሊሚትድ የሆነ ፕሬስ ፍሪደም እየሰጡ ሊሚትድ የሆነ የፖለቲካ ምርጫ ሁሉ እየተደረገ ኮርት ሲስተሙም ኢንዲፔንደንት ሶርት ኦፍ ሬሌቲቭ እየሆነ የብሪቲሽ ባሉበት አካባቢ መቼም መሬት ለመሬት ይሄዳሉ የታወቀ ነው ነገር ግን አትሊስት ጠንከር ያለ መንግስታት ሊመሰረቱ ተችሏል ጋናን ናጀሪያን የመሳሰሉትን መውሰድ ነው ን ኬንያን መውሰድ ነው ስለዚህ የሶማሌላን አድቫንቴጅ አለሁ ስለዚህ ይህን ይመስላል እንደ መንግስታትን በመቀየርም አንዳንዶቹ ለምሳሌ ትላንትና ሱዳንን እንደዛ ማዕቀብ ሲጥሉባት ብላክሊስት ውስጥም ገብታ ከነበረች በኋላ በቅርብ ሳማንታ ፓወር የመጡ ጊዜ ደግሞ በጣም ዲሞክራሲ የሰፈነባት ሀገር ሁሉ ብለው ነው የሄዱት ጠቅላይ ሚኒስትር አብደላ ሀምዶክ ያኔ ዚ እንትን በነበሩ ጊዜ ዋና ወዲያው አገራትን የማጠልሸት መልሶ ደግሞ የማሽሞንሞንም ይኖራል የሚፈልጉትን ሀገርም ደግሞ በኢኮኖሚ የማዕቀብ የመጣለም ነገሮች አሉና የሚያሳድሩት ተጽዕኖንም እስኪ ግር መንገዳችን ኒ ወደሚቀጥሉ ጥያቄ ከመሄዳችን በፊት አሜሪካ እንግዲህ ነገር አለ እንግዲህ ከአሜሪካ በመጣም እንግዲህ ማንም ሀገር የሚያስቀድመው የራሱን ብሄራዊ ጥቅም ነው እዚህ ላይ አሜሪካኖች ይወዱናል አዎ ይወዱናል ቶ ሀ ዓመት አለን የመጀመሪያው በፕራይድ ጥቁር አፍሪካ ሀገር ነን በኩራት ነው የምናገረው ታሪክ ይመሰክራለም ይሄ እንዳለ ነው ከአሜሪካ ጋር ጥሩ ግንኙነት አለን መቸም አሁን መቸም ኮረኮንቺ የሆነ ግንኙነት ውስጥ ያለ ነው በምናውቀው ምክንያት እና ከአሜሪካ ጋር ስንወስድ አንዳንዴ ፍቅሩና ምኑ ያሸንፈንና ፖለቲካ ደግሞ ቢተር ነው መራራ ነው እንደ ሎሚ ያን ያንን ረሰዋለን እኛም ማየት አለብት ጥቅማችን ኢትዮጵያኖች አሜሪካም ጥቅሙን ኢትዮጵያን ሲያዩ ጥቅማቸውን ነው ማለት ነው እንጂ ለኢትዮጵያ ብለው ብዙ ጊዜ ብዙ የሚለቁት ነገር የለም እንዲው ከትናንሽ ነገሮች በስተቀረ ማለት ነው እና በዛ ኳያ ማየቱ ይጠቅመናል ባይነኝ እና ሰማንታ ያልከውን ትክክል ነው ያልከው ትክክል ነው ሲሆን ሲሆን ለማስደሰትም እን ጀርባቸው መታ መታ ለማድረግ እናንተ ዲሞክራቶች ናቸው ይላል ግን አይደለም ሀምዶክ ራሱ ተወጥሮ ተይዟል በማ በደርግ አልቡርሃን ነው ስልጣን የያዘው የሶቨርኒቲ ካውንስል የሚባለው ነው እሱ ፕራይም ሚኒስትር ነው ነገር ግን ከሱ በላይ 11 አባላት ያሉት ሱቨርኒቲ ካውንስል አለ። አምስት ጀነራሎች ናቸው ስድስቱ ሲቪሊያን ናቸው በነገራችን ላይ ኤፕሪል 2019 ላይ ግንኙነት አግሪመንት ሲመሰረት በነገራችን ላይ እዚህ ላይ ኢትዮጵያ አስተዋጽኦ አለ ጠቅላይ ሚኒስትር አብይ እሳቸው የመሩት ኢኒሲቲቭ የሰላም ኢንሴንቲቭ ለፍሬ በቅቷል እንደገናም ዴሊጌት አድርገው አንዱ ሲኒየር አምባሳደር ኢትዮጵያ ታወቁ ዲፕሎማት ቅድም የተነሱ ስሞች አሉ ማለት አምባሳደር ማህሙድ ድሪር የታወቁ ሰው ናቸው እሳቸው ከፐርሶናል ሚሽን ተሰጥቷቸው የተመላለሱ ቋጭተው ከዶክተር አብይ ጋር የጨረሱት ጉዳይ ነው ዶክተር አብይ አዝድቀው ያቀረቡት ነው በሱን አሁን ሱዳን ያለችው ማለት 39 ወር ትራንዚሽን ፒሪየድ እንዲቋቋም በሚል የተመሰረተው እና ያን ሲደረግ ወታደሩ ተስማምቷል የተስማማው ምንድን ነው ከ21 ወር በኋላ ስልጣን አስረክባለሁ ብሎ ነው 21 ወሩ አሁን ሶስት ወር በፊት አለፈ አዋራ አስነሱ ምክንያቱም ወታደር ወታደር ነው በሚያሳዝፍ ሁኔ ስልጣን ማስረከብ አልፈለገም ለማ ተረኛው 19 ወር የቀረችዋን ማስጨረስ የነበረበት ሲቪሊያኑ ባለተራ ነበር ቸርማን መሆን ነበረበት አልቦርሃን በጠበጡ ያው ሄርሜቲም ምክትሉ አለ እነሱ በህብረት ስልጣን እንዳወጡ አድረጉ አሁን ቶታሊ ሲቪሊያኖቹን ወደ ጎን የሚያስሩትን አስረው አድርገው ስልጣን ጥቅለው ይዘዋል ሀምዶክ መጫዋቻ ሆነው እያለ አሁን የጠቀስካቸው ሴትዮ ግን ግሩም ዲሞክራትን የለዋቸዋል ሀምዶክ ኢንፍራስትሬሽን ሪዛይን አደረጉ እንዲሁም ታሰሩ አሁን እንደገና መጡ እንደገና ደግሞ ለቀቁ እና እንዲህ አይነት ሁሉ ፖለቲካ ይታያል እና አዎ አሜሪካ ኢትዮጵያ ላይም አስተያየት ይሰጣሉ ዴሊጌሽን ይሚልካሉ በነገራችን ላይ ኢትዮጵያ መንግስት አሁን ጠንከራ አቋም ይዘዋል አሜሪካ ላይ ግልጽ አድርጓል አንደኛ ኢትዮጵያ ሶቨርኒቲ ትናንትም እንደተናገሩት ዶክተር አቢ ማለት ነው ናሽናል ኢንትረስት ማስጠበቅ ሶቨርኒቲ ናሽናል ኢንትረስት እና ብሔራዊ ክብራችን ማስጠበቅ ነው ናሽናል ኢንትረስት ስንል ደግሞ አለማስደፈር ነው አሜሪካ ጋር ጦር ወዳጅነን ነገር ግን አፍንጫችንን ጆሮችንን ይዘው እንደፈልጉት ሊመሩን አይገባም ነው ይሄ ነው እንግዲህ እንደማይገዛ እንደ አማጽ የተቆጠር ነው ኢትዮጵያ መንግስት አሁን ዶክተር አብይ የሚመራው እንደ አማጽ የተቆጠረው በፊቶቹ ዝለል ምን ያህል ዝለል የሚል ነበር አሁን ግን አይደለም አይደለም ይሄ ነው ማለት ለማለት ነው እንግዲህ አንዳንድ ጊዜ እንደውም የውክልና ጉዳይ ማስፈጸምም ድሎች የሚፈጠሩበት በ ተባበሩ መንግስታት ድርጅት ጥጣው ምክር ቤትም ማየት ይቻላል። ለምሳሌ መጀመሪያ ላይ አሜሪካ የባይደን አስተዳደር ከእንግሊዝም እንደዚሁ አሉ በኋላ ላይ ደግሞ በጎን በአይርላንድም ደግሞ ብቃ ጉዳዩን የሚቀሰቅሱት በዚህ አንድ ይሄ አለ ሁለተኛ ግብጽን መውሰድ እንችላለን አሁን ያለው በፊት ለምሳሌ አብደላ ሀምዶክን ቅድም አምባሳደር መሐመድ ድሪር ጉዳዩንም መስመራ ሲይዘው በጠቅላይ ሚኒስትር ሰያሚነት የሱዳን ጉዳይ ትንሽ ከለዘበ በኋላ ግብጾች ከጀርባ ከነዚህ ጋር ደግሞ የመወገንና ከኢትዮጵያ ጋር ሰላም እንዳይሆኑ ለምን ከህዳሴ ግድብም ከኢትዮጵያ ልማትም ያለመፈለጉ እንትኖችም አሉ እና የውክልና ጉዳይ ማስፈጸምም አጀንዳ የማድረግም ይኖራል የሚል የአፍሪካ ቀንድ ላይ እስኪ ይህንን ብናነሳው ብዬ ነው ጥሩ እንግዲህ ይህን የውክልና ስንል የአሜሪካ የሆኑ መንግስታት አሉ ግብጽም አዘ ፓወር አለ እንግዲህ የአፍሪካ ቀንድ ውስጥን ባናጠቃልላት በንክኪ በሱዳን በኩል እንነካካለን አባይም አለ ሬኔሳንስ ዳምም አለ ህዳሴ ዳም የመሳሰለው እና ልክ ነው ግብጾች እና ሱዳን ላይ ባተኩር በታሪካቸውም ግብጾች ሱዳኖችን ዶሚኔት ማድረግ ማጥላት በነገራችን ላይ ግብጽ ያልፈቀደለት መሪ ሱዳን ውስጥ አይገዛም አልዳብ ጀነራል አልዳብን ማየት ይቻላል ኑሜሪ ትንሽ ጀነራል ኑሜሪ ትንሽ አምጽ ነበር ነገር ግን ፋይናሊ ተስማምተው ብዙ አላፈነግጥም በሚል አብሮ ኖረዋል እንትና የመጨረሻው በሺር በተቻላቸው ተስማምቶ ለመኖር ሞክረዋል አንዳንድ ያምጻሉ አንዳንድ ይላል ግብጾች ሲያምጹም ደቡብ ሱዳንና ሱዳንናችን ተቃዋሚዎችን ነው ሲቀሰቁሱባቸው የነበረው እሳት እየሰደዱባቸው በቁስላቸው ማለት ነው እና ግብጾች በጣም ራፍ የሆነ ፖለቲካ በአካባቢው በተለይ ሱዳን ላይ ይሄ ነው ማባት ተጽዕኖ ያደርጋሉ በነገራችን ላይ ለአድማጮቻችን ግልጽ ለማድረግ ግብጾች ከሊትራሊ 50 60 አመት ሱዳንን ገዝተዋል የእንግሊዝ ዋና ባለሙያ በመሆን 125 አመት ነው 1922 ላይ ግብጽ ነጻ ሀገር ሆነች ከኮሎኒ እንግሊዞች ፈቀዱላች ግን ያን ሲያረጉ በአደራ በመግዚትነት ደግሞ ከ22 እስከ 56 ሱዳን ነጻ ያወጣችው 1956 እንደ አውሮፓ ቦታ ነው የምናወራው ሊትራሊ ኮንትሮል ያደርጉ ነበር እና ኢኮኖሚውን ገብተው ቁልፍ ቁልፍ ቦታ መያዝ ሚሊቴሪውን እነሱ አልፈቀዱለት እንደማይሆን በጣም ይሄ ነው ማያባል ተጽዕኖ ሁሌ እንረስዋለን ከግብፅ ጋር አተካራውንና ችግሩን አናየውም እንጂ ሱዳኒዞቹ በጣም ደስተኞች አይደሉም ሁልጊዜ በሱዳን ጥላ ስርና ፕሬሽር ስር ነው ያሉት ለዚህ ነው የሱዳን ኢንቴሌክቹዋሎች የሱዳን በተለይ ማዕከላዊና ሴንተር ሌፍት ፖለቲካ ያራምዱ ፖለቲከኞች ከኢትዮጵያን ኢትዮጵያን እንደ አጋር አድርገው ካውንተር ባላንስ ለማድረግ ይጥራሉ እሱ ላይ እንግዲህ ባለፉት መንግስታት ብዙ አልተሰሩ ይሆናል አሁን ግን መወር እየተሰራ ነው እሱ ላይ ነው እኛ ጠንክረን ከሰራን አባይንም እናደናለን ሱዳኖችም አለኝታና አጋር ካገኙ ያለምንም ስጋት ከኛ ጋር ከሰሩ ግብጾችን መመከት ይችላሉ ለማለት ነው ልክ ነው ተላላኪ መንግስት አለ እነዚህ ሁለቱን ለአብነት ማቅረብ ይቻላል ሌሎችም በየሀገሩ አለ ምናልባት ኪሎ ሜትር ምን ኪሎ ሜትር የሱዳን ወታደር ወደ ኢትዮጵያ ድንበር ገብቶ የወረው ቦታ አለ በሰሜን በኩል ደግሞ እንዳውም እኛ ከሱዳን ጋር ከምንጋራው ድንበር በላይ ግብጽና ሱዳን የሚጋሩት ድንበር ርዝመት በጣም ይበልጣል በሁለት እጥፍ በትንሹ ሁለተኛ በርካታ የግብጽ የሱዳን ቦታዎች በመስኖ የሚጠቀሙባቸው ናስርን ጨምሮ የሱዳን መሬት ነው ሻላቲንን ጨምሮ ደግሞ ነዳጅ የሚገኝበት ቦታ ነው ግብጽ በጉልበት ነው የያዘችው እነዚህ ነገሮች ሱዳናውያን እንዳያነሱ የሚፈልጉትን መንግስት የማስቀመጥ ነው የሚሉ ይመጣል ነውየአፍሪካ ቀንድን ፖለቲካ ስለምናይ እግረ መንገዳችን እስኪ ሀሳብ ከሰጡበት ብዬ ነው ልክ ነው በነገራችን ላይ ሱዳን እኛን ፋሻጋን የኛ ነው ብለው ይላሉ እንግዲህ የኢትዮጵያ እንግዲህ ጀነራሉ ደርጉ ጀነራል አልቡርሃን እና ካውንስሉ አሁን ነው ናው ሞመንት ብለው ነው እኛ ላይ እንግዲህ በአማራ ክልል ነው የሚዋሰነው ገብተው የሚሉት ማለት እንግዲህ ኢትዮጵያ ማዕከላዊ ፌዴራል መንግስት እጁ ቢዚ ነው ያው ሰሜን ኢትዮጵያ ለፍት ለተወጠርን ቢዚ ነው አሁን ናው ዝ ታይም ብለው ነው እንግዲህ መካክሩን ይዘዋል እውነቱን ለመናገር እርግጥ አስተዋይ ብልህ ሰው መትሮ ሚያየው ዝም ብሎ መንደፋደፍ ሪያክት ማድረግ አይደለም እሱ ያደርሰናል ይሄ መጨረስ መጀመሪያ የሰሜኑ ሪቪሊየን እሱ ከተጨረሰ በኋላ እያ የጥቂት ጠናት ለመናቅ ወላ አይናቅ ማንም ሰራዊት ግን ያንን ኢትዮጵያ እንትን መመለስ የአማራዊ ይበቀዋል ሊበቃውም ይችላል እውነቱ ለመናገር ከተፈቀደላቸው ማለት የአማራው ሚሊሻና ልዩ ኃይል የምንም ጥርጥር የለውም እና ያልከው ልክ ነው የሚያሳዝነው ቁስል አላቸው ሱዳኖች የእኛን መሬት ይመኛሉ ፋሻጋን ወደ በነገራችን ላይ በአጽ ያለስላሴ ስርዓት በ64 በፈረንጅ 72 ሁለት ሶስት ኮሚቴ ሁሉ ቴክኒካል ኮሚቴ ተዋቅሮ ነበር ጆይንት ቦርደር ኮሚቴ ችግሩን እንዲታይ በመሀል ኢትዮጵያም ለውጥ ሆነ እዛም ችግር ነበር እና ታለፈ እና ያናን ኢትዮጵያ ሪሊ ለመስማት ትፈልጋለች ማለት ነው ጊዜ እንትን ነው እና በእኛ በኩል አትሊስት ሪዝናብል የሆነ አቋም አለ ለማለት ነው እና ሀይላብ ና ሬድሲ ቴሪቶሪዎች ሁለት ሰፋፊ ቴሪቶሪዎች ግብጾች በሰሜን ሱዳን በጉልበት ይኸው አሁን አምስት ዓመት ይዘውባቸዋል ገፍቶ ሊያስወጧቸው እንኳን ሱዳኖች አልቻሉ እንግዲህ ፓራድ ያስቃል ነገሩ በጣም እኛን ይፈታትናል የሞካክሩናል እዛ የነነሱን አሳዳሪ ሲበድሏቸው የኖሩትን ግን ምንም አዳቀቅቷቸው እጃቸው ታስረው እስካሁን እሪ ላሉ እንጂ ምንም አረግ አልቻሉም እና የአይነት ሁኔታዎች አሉ ልክ ነው ውስጥ እንግዲህ እዚህ በምስራቅ አፍሪካ ወይም በአፍሪካ ቀንድ ፖለቲካ ውስጥ እዲህ የቀጠናው ድርጅት ለምሳሌ ኢጋዴ መውሰድ እንችላለን አጉራዊ ድርጅት ደግሞ አፍሪካ ህብረት አለ እዚህ ውስጥ ምንድነው እየተሰራ ያለው የሚለውን ለምሳሌ ኢኮዋስን ብንወስድ አንድ ሀገር ላይ መፈቅለ መንግስት ቢደረግ ኢኮዋስ ወዲያው ነው ከአባልነት የሚሰርዛቸው ወይም ያገላቸዋለ ጊዜው አፍሪካ ህብረትም ኢጋድም እዚህ ውስጥ ምንድን ነው እየሰሩ ያሉት የሚለው እንዴት ነው እየተጫወትን ያለ ነው የሚለውን እግረ መንገዳችንን እንመለስበታለን አጠር ያለች መልእክት ሰምተን ነው የምንመለሰው ክብራትና ክቡራን ተመልካቾቻችን ከፕሮፌሰር ብሩክ ኃይሉ በሻ በሰሜን ካሮላይና አሜሪካ ግዛት የፖለቲካ ሳይንስ እና አለም አቀፍ ግንኙነት መሆር ናቸው ከእሳቸው ጋር ውይይት እናደርጋለን መልእክት ሰምተን እንመለሳለን በያላችሁበት መልካም ቆይታ ራን ተመልካቾቻችን ያለ መልእክት ሰምተን ተመልሰናል በያላችሁበት ሆናችሁ ፕሮግራም ትከታተሉ እንጋብዛለን 01155128 ደግሞ መገኛ አድራሻችን ነው ሀሳቦቻችሁ ልታጋሩ እንችላላቸው ፕሮፌሰር ቅድም ያነሳውታል እንግዲህ ቀጠናዊ ተቋማት ወይም አካላት አለ ለምሳሌ ኢጋድ ማንሳት እንችላለን አጉራዊ አፍሪካ ህብረትን ማንሳት እንችላለን እንግዲህ በዚህ ውስጥ ዝም ብሎ ማየት አይቻልም መጫወት ነው ዳር ሆኖ ማየት ራስን ስለሚጎዳ ና በዚህ አይነት የፖለቲካ ውጥንቅጥ ውስጥ የአፍሪካውያን ጥቅም ለማስጠበቅም መሰራት ያለባቸው ስራዎችን እናያለን ምንድን ነው እስኪ እንቅስቃሴያቸው ሚናቸውንም ጥሩ አመሰግናለሁ ኢጋድን በተመለከተ ትንሽ አንዴቃ ሰርቅ በወስድብህ እንደ ምንድን ነው ኢጋድ አንላይክ ሌሎች ሪጂናል ተቋማት በአፍሪካ ሲቋቋም ድራውት ድርቅና ዲቨሎመንት ላይ ያተኮረ ነው እንጂ የፖለቲካል ተቋም ለ186እነዛ አሁን ነው ይዘቱን እየለወጠ እና ያ እንግዲህ ለአሁኑ ቢሄቪየሩ ለአሁኑ እርምጃ መውሰድ አለመውሰዱ ጠቀሜታም ወይም ጉዳቱ ያንጸባርቀል ማለት ነው አንድ ሁለተኛ ኢኳስ ጋር አወዳደርሃለሁ እንደሚል ልክ ነው ኢኳስ ኢኮኖሚ ኮሚኒቲ ኦፍ ዌስት አፍሪካን ስቴትስ የምዕራብ አፍሪካ ኢኮኖሚ ኮሚኒቲ ማለት ነው ናይጄሪያ እንደ ዝሆን ታጠላበታለች ነገሩ ሞሮሌስ በናይጄሪያ ጥንትን ውስጥ ነው ያለው ተጽዕኖ ስር ነው ያለው ወደ ገድ እንደገና ስንመለስ አዎ እንዳልከው እያደር እየሰፋ እየሰፋ ማንዴቱ መጥቷል ኢትሶ ሀፕን ግን አፍሪካ ቀንድ ብዙ ትርምስ ነበር ኢትዮጵያና ኤርትራ ቀደም ሲል ሶማሊያ ውስጥ ያለ ሁኔታ እስካሁን ያልተፈታ ብዙ ብዙ ሀገራት ደቡብ ሱዳን በጣም ትርምሱ ስለሆነ ይህን ከኢኮዋዝ ጋር ስታወዳድር አሁን ነው እንጂ ማሊ ያለ ሁኔታ ሰላም ደፍረሰ የመጣው ሰላም ነው ብዙ ኤክስፔሪንስ የላቸው እዚህ ግን ኢጋድ ግን ኤርትራ እንደምናስታውሰው ን በራሷ ዊድሮ ማድረጓን አስታውሳለሁ ለምሳሌ በምርጫ ሀገራት ዊድሮ ማድረግ ይችላሉ ሳስፔንሽን ግን ን ያን ያህል ግልጽ በሆነ ማንዴት እንዳላቸው አይታይም አንዴታቸው ላይ ግን አሁንም ቢሆን ኢጋድ ላይ ጉሎ አስተዋጽኦ የምታደረገው ኢትዮጵያ ናት እና ቀጥሎ ኬንያ ናቸው አፍሪካ ህብረት እዚህ ውስጥ እንዴት ነው የሚለው ለምሳሌ አውሮፓ ህብረትን ብንወስድ የአውሮፓ ህብረት አባል ሀገራት ላይ ወይም አውሮፓን በሚመለከቱ ጉዳዮች ላይ ያለው አቋም ከአሜሪካ ጋር እየተናበበ ከኔቶ ጋር እየተናበበ ቢሆንም አንድ ነገር ነው የአፍሪካ ህብረትንም ደግሞ እግረ መንገዳችንን የውስኪ ትልቅ ትልቅ ተቋም ስለሆነ በጣም ትልቅ ተቋም ነው ይህ እንግዲህ አፍሪካ ህብረት ኦኤዩን የተካ ነው በአዲሱ ሴንቸሪ እንደምናውቀው በጣም እየተራመደ ይገኛል በ2063 እንግዲህ ቶታል ኢንቴግሬሽን ለመፍጠር ዓላማ ሁሉ ተይዟል ታቅዶ የ50 ዓመት ተብሎ ተይዟል ብዙ እንቅስቃሴ የተደረገ ነው በአፍሪካ ቀንድ ሪሊ በጣም የዳበረ ስርዓት ፈጥሯል ለምሳሌ ልክ እንደ ዩናይትድ ኔሽን ሴክሪቲ ካውንስል ፒስን ሴክሪቲ ካውንስል የሚባል በጣም ሀይልና ጥርስ ያለው 15 አባላት ያሉት ኮሚቴ ተቋቁሟል ሪሊ ጠንካራ የሆነ ፖለቲካ ሁሉ ውሳኔ የሚሰጥና የሚያቀርበ ማለት ነው እንደገና ደግሞ በኢኮኖሚው በቴሌው በኢንፎርሜሽን በሃይዌይ በትምህርት በጤና ብዙ ብዙ እንቅስቃሴዎች እና ብዙ ሃርሞናይዜሽን የመጣጣም የያጋራቱ የጤና ህግ ለምሳሌ የመጣጣም የአፍሪካን ኢንተር ሃይዌ ሁሌ የማጣጣም ብዙ ስራ ተሰርቷል ውጤታ ተገኝተዋል በፖለቲካውም ብዙ እየመጡ ነው እንደገና ዲሞክራሲን ለማስፋፋት በአፍሪካ ጠንከር ያለ አቋም ተወስዷል ለአብነት ያህል ለምሳሌ በማሊኢኳዋስን ቅድም አንስተሃል አገራት ሁሉ ሳስፔንድ ይደረጋሉ በኦዩ ቻርተር መሰረት ግብጽ ተደርጋ ነበር ለምሳሌ አልሲሲ መጀመሪያ ሙርሲን ገልጦ ስልጣን ሲወጡ ግብጽ ተወስነ ሳስፔንድድ ሆና ከዛ እንደገና ቢሄር አይቶ አይቶ ምርጫ ከተደረገ በኋላ ነው ስንትን ያለችው ሌላ ሀገራት ማሊ ጊኒ አልፋ ሲሉ ብዙ ብዙ ሀገራት አሉ ሱዳን ራሱ አሁን ለምሳሌ ሳስፔንድ ሁኔታ እና ይሄ ራሱ አትሊስት ሬጅመንትድ የሆነ ኮስተር ያለ እርምጃ መውሰድ መቻላቸው በጣም ጥሩ ነው እና አፍሪካ ህብረት ይሄን ይመስላል ከአውሮፓ ህብረት ጋርና አውሮፓ ህብረት ጋርና ከዩኤን ጋር ያለው ግንኙነት በጣም ዴሊኬት ነው አፍሪካ ህብረት እንደምናውቀው ሁላችንም ባጀት እየተዋጣ ነው የሚያንቀሳቀሰው ሪከረንት ባጀቱ ያለ ማድረግ ባይገርምህ ከአውሮፓ ህብረት እርቀም ያለ ገንዘብ በእርዳታ መልክ ይገኛል ዩናይትድ ኔሽንም በፒስ ና ሴኪሪቲ ሃይብሪድ ሚሽን እየተባለም በጆይንት ሊ የሚንቀሳቀሱ ፒስ ሚሽኖች አሉ ገንዘብ ድጎማም ይደረጋል በስራ ላይ አብሮ መሰለፍ ሁኔታ አለ አፍሪካ ህብረት ባለፉት 1 15 አመታት ግን አሰርቲቭ ይባላል ራሱን ጠንከር ብሎ ደረቱንም ባይነፋ ቀና ብሎ አይ በዚህ በዚህ እንስማማለን በዚህ በዚህ እንስማማም ወደሚለው ደረጃ ድረስዋል ለምሳሌ በኢትዮጵያና አሁን ትግራይ ተፈጠረው ሰሜን ኢትዮጵያ ተፈጠረው ነው ይሄ የአፍሪካ ጉዳይ ነው እኛው እንዳኘዋለን እኛው ሰው ሎች እንፈልጋለን። እርዳታ ስንፈልግ ስንሻ እንጠራቸዋለን ይሄ ግልጽ የሆነ አቋም ነው የተወሰደው ህዳሴ ግድብም በጣም ህዳሴ ግድብም ደስ የሚል ይሄ ነው አፍሪካ ጉዳይ ነው እኛ ወፈተዋለን ለዚህ ነው ኦባሳንጆ አዞ ስፔሻል ሚኒስትሪ እንትን የተሰየሙት እንዳልከው ህዳሴም እንደዛ ይሄ በጣም ያስደስታል በጣም ጠንከር አሰርቲቭ ሆኖ እኛው ራሳችን አፍሪካኖች ችግራችን እንፈታለን ማለት ና ይህን ይመስላል ከአጀንዳ 263 ጋር እንድናያይዘው ብዬ ነው አጀንዳ 263 እንግዲህ አፍሪካውያን የተቀናጀ ልማትም የተቀናጀ ህብረትም እንዲኖራቸው ማድረግ አፍሪካዊ ችግሮች አፍሪካዊ መፍትሄ እንዲያገኙ በሚለው ላይ እግረ መንገዳችን ምሱም አጽኖት እንዲሰጡበት ብዬ ነው ከተወሰኑ ቀናት በኋላ ደግሞ እዚህ አዲስ አበባ ላይ የአፍሪካ ህብረት ስብሰባ ይካሄዳል እግረ መንገዳችን እንድናነሳው ብዬ ነው ስላመጣው ደስ ይለኛ ስላያያስከው ልክ ነው ከሶስት አመት በኋላ ይሁ ሁለት አመት በኋላ እኔ አልኖርም ች ብኖር ጥሩ ነበር ደስ ይላል ለመከታተል ከውጭ እንከታተለዋለን ኢትዮጵያ ይሄ ያሳየው ምንድነው በኮንደን ቢልዳፕ እየተደረገ ነው በአፍሪካ ህብረት ሌላው ደግሞ ትልቁ መልእክት ኢትዮጵያ ውስጥ መቸም ባለ ሁኔታ የመራቡ ፕሬስ እኛ ላ የአሜሪካ አቋም የሚያሳዝን አቋሞች የአውሮፓ ህብረቶች ቅድም የጠቃቀስ ናቸው ኖርዌይኖርዌይ አርላንድ እንግዲህ ሶሃፕንድ የሴክሪቲ ካውንስል አባላት በመሆናቸው ነው ነን ፐርማነንት ሜምበርስ በመሆናቸው ነው ይሄ ጥቃት ደርሶብናል አፍሪካ ከኛ ጋር ቆማለች አፍሪካ ህብረትም ከኛ ቆማል እና አሁንም የሚያስደስተው በኢትዮጵያ ላይ ኮንፍደንስ ኖሯቸው ስብሰባውን እዚህ ማድረጋቸው ከዚህ የበለጠ ምስክርነት የለም ይሄ 40 ኪሎ ሜትር ሚሳይል ተከቧል እንዲው ሚዲያ ስለሆነ አልጠቅስም የአንድ ሀገር ኤምባሲ እዚህ አለ አዲስ አበባ ኦልሞስት በየቀኑ በሚያሳዝን ሁኔታ ፕሬስ ሊስ እያወጣ አለ አይደለም ምንን ገሌን ጨልቀን ሳትሉ ቶሎ ቶሎ ቀርቀባችሁ ውጡ ልጆቻችሁን እናንተ መስሪያ ቤት ሞዴና ረቢ ዛውር እንዲ እየተባለ በሚያሳዝ ሁኔታ ክሬዲቢሊቲ ለማሳጣት እርግጥ ጦርነት ነበር ጦርነቱ ግን 2300 ኪሎ ሜትር ሰሜን ነበር አትሞስት ደብረሲና ላይን የተደረሰው ይኸው ተመልሶ ቶታሊ ሪቨርስ ዶናል ሚሊተሪ ሁኔታ ያ ሁሉ እየታወቀ አሻሻ ገዳሚም ደረጃ ድረስ የዩኤን ሰራተኞች እዚህ እንደፈለጋቸው እየወጡ እየገቡ እየታየ አንዳንዶችም ኦኦ እያሉ ሰላም አለ ለምን ነው የሚዘጋው ቢጠየቁ ኢትዮጵያ ሰላም የለም በሚል ክሬዲቢሊቲ ለማሳጣት የኢትዮጵያ መንግስት ዋጋ የለውም ከቁጥር ውጭ ወጥቶበታል ተፍረክርኳል እህ ያው አብራችሁ ስልጣን ተጋሩ መንግስት ፍጠሩ ጫና ተደርጎ ተነጋገሩ ከአማጹ ቡድን ጋር ያን አካል ነውና አፍሪካ ህብረት በጽኑ ከኛ ጋር ያንን ሰው መቆማቸው በጣም ጥሩ ነው እንዲሁም እያስመሰከሩ መጥተዋል ማለት ነው የምችለው ይህን ዲፕሎማሲያዊ ገጽታው ናየ ሁለተኛው ደዋይ አፍሪካ ድምጽ የላትም በተባበሩ መንግስታትም የአፍሪካ ቀንድም ላይ የሚለው እና አፍሪካ እንዴት ነው እነዚህን ነገሮች መቋቋም የምትችለው የሚለውን ጥያቄ ጠይቀው ነበር ሁለተኛው ደዋይ የመጀመሪያው ደዋይ ከዲፕሎማሲ ነው በኋላ እንመጣበታለን ይህንን ጥያቄ እስኪ እያሰላሰሉ ይቆያሉ ፕሮፌሰር ደዋይ መስመር ላይ ስላሉ ነው በ0115158 ደውላችሁ ሀሳቦቻችሁን ልታጋሩ ትችላላችሁ ሎ ደዋይ ጥና ስለኝ አብሮ ስጥልን እንተዋወቅ በዛው ሀሳቦትን ይቀጥሉ እሺ አቶ ተመስገን ስሜን ነኝ ከደብረ ይርቃል ቴሌቪዥን አለ እርስ ጋር ቴሌቪዥን አላ አላ ቴሌቪዥኑን ይዝጉልን እንድንሰማወት እሺ ግዛቸው እንዲነ ሎ ሎ ሎ አይሰማም ይርቃል ድምፆት ቴሌቪዥኑ አሁንም እየረበሸን ነው አትፈቸዋሉ አትፈቸዋሉ አሁን ስ አይሰማ አይሰማል አሁን ጥሩ ነው ጥርት ብሎ እሺ ግዛቸው አመሰግናለሁ ያው በመጀመሪያ አንተን ማመስገን እፈልጋለሁ ጥሩ ጋዜጠኛ ነ ጥሩ ሰዎችን ነው እያቀረብክልን ያለው ጥሩ ውይይት ነው ያለ ነው እና ኢቢሲ ነው የሚመሰግነው እናመሰግናለን ይቀጥሉ ሀሳቦትን እሺ እናመሰግናለን እሺ ፕሮፌሰር ብሩክ እንግዲህ ቅድም እንደ ሀይላይት ጫፉን ነክተውት ነበረ እና ሰፋ አለማብራሪያ ያስፈልገዋል የሚል እምነት ስላለኝ ነው ብዙዎቻችን በዚህ ዙሪያ እውቀቱ ስለሌለን እሳቸው የተሻለ እውቀት ስላላቸው በደንብ ያብራሩታል ብዬ ስለማስብ ለማንሳት ፈልጌ ነው ምን ላይ ነካ ስላሉ ምን ላይ ነበረ በደንብ ትኩረት መሰጠት አለበት የሚሉት አዎ ለአብራራው ነው እንግዲህ እንደሚታወቀው ይሄ ስ አፍሪካ የሚባለው አካባቢ የፖለቲካና የኢኮኖሚ ከፍተኛ ጥቅም እንዳለው ይታወቃል እዝች ላይ ዘርዘር ያለ ሀሳቡ የፖለቲካ ጥቅሙ ምንድን ነው የኢኮኖሚ ጥቅሙ ምንድን የሚለውን ነገር በጣም ብዙዎቻችን ግራ ስለሚያጋባን ሰፋ ያለ ማብራሪያ ቢሰጡበት እሳቸው ሰፋ ያለ ማብራሪያ ቢሰጡበት አንደኛው ጥያቄ ይሄ ነው ሁለተኛው ምንድን ነው ይታወቃል አሁን ይሄ አካባቢ ከፍተኛ ጥቅም እንዳለው ይታወቃል እና ለዚህ ነው አሜሪካኖች የሚንጫጩት ኢሮፓያኖች የሚንጫጩት ይህን ኤሪያ ኢትዮጵያ ኦርጋናይዝ ካደረገችው በኢኮኖሚ ከፍ ብላ ከወጣች በኢኮኖሚ ጠንካራ ከሆነች የምስራቅ አፍሪካን ሁኔታ ይለውጣል የሚል እሳቤ ያላቸው ይመስለኛል ስለዚህ ኢትዮጵያን ማዳከም ኢትዮጵያን እንዳትነሳ ማድረግ ዋና ቁልፍ ተግባር አድርገው ነው እየሰሩ ያለው ምክንያቱም ምስራቅ አፍሪካ ከተዋጀ ሌላው የአፍሪካ ዌስት በለው ኖርዝ በለው ሳውዝ በለው በሙሉ መዋጀቱ አይቀርም ስለዚህ የኢትዮጵያን ለማዳከም የሚሰሩት ስራ አይመስሎትም ወይ ኢትዮጵያ ኦርጋናይዝ ከሆነች ምስራቅ አፍሪካን ኦርጋናይዝ ስለምታደርግ ይሄ ስጋት ያለባቸው አይመስሎትም ወይ እንዴት ካለስ እንዴት በምን ሁኔታ ነው በምን ሁኔታ ነው ከዚህ መውጣት የሚቻለው ሌላው የትኞቹ እንደው በእርሶ ግምት የትኞቹ የምስራቅ አፍሪካ ሀገሮች በኢኮኖሚ ሊሆን ይችላል በስነ ልቦና ሊሆን ይችላል በኮሚትመንት ሊሆን ይችላል ይሄን አካባቢ ጠንካራ አድርጎ ለሌላውም አፍሪካ ብርሃን ማብራት የሚችለው የሚል ጥያቄ ለማንሳት ፈልጌ ነው በጣም አመሰግናለሁ ፕሮፌሰር ብሩክንም ገዛቸውንም ኤቢስንም አመሰግናለሁ በጣም እናመሰግናለን ስለደወሉልን ደወሉልን እንግዲህ ተመጋጋቢ ናቸው ያቄዎቹ እንዳያመልጡን ጥሩ ጥሩ ኢኮኖሚና ፖለቲካዊ ጠቀሜታውን ነው ያሉት ሌለኛው እንግዲህ በስነ ልቦና የስነ ልቦና አንድነት ተመለከተም ብለዋል ሶስተኛው እንግዲህ እንዴት ነው የሚል ይቀጥሉስ ቅድም ያነሳውታል። አለ ሶስቱንም በአጠቃላይ ላመስግን ጠያቄዎቹን እግዜራ ክብርልኝ ለሰጡት አስተያየት እግዚአብሔር ያክብርልኝ እንግዲህ አፍሪካ እንዴት ተቋቋም የሚል ድምጽ የላትም የሚለው ነበር ያነሳነው እንግዲህ አፍሪካ አሁን ባለችበት ደረጃ አፍሪካን የሚወክሉ አፍሪካ ህብረት እንዲጠንከር ያለ እንደው ሳብስታንስ እና እንደው ትርጉም እና ወይት ያለው እርምጃ መውሰድ ከተጀመረ 3 ቢሊዮን ህዝብ ያለበት ነው የዓለም ሀብት ሊትራሊ ከ60% በላይ ዳይመንድ ጎልድ ምን በለው አፍሪካን ያመቀች ለዚህም ነው ትኩረቱ አፍሪካ ላይ ያለው ያ እንግዲህ መንጸባረቅ በዲፕሎማቲክና በፖለቲካው መድረክ መንጸባረቅ አለበት እዛ ላይ እንግዲህ አሁን ያለው የተባበሩት መንግስታት ነው ዩኤን ነው ዩኤን ላይ እንግዲህ አልተንጸባረቀም ገና እርግጥ 54 ድምፅ አለን 54 ድምፅ አለን ነገር ግን ወሳኝ የሆነው ሴኩሪቲ ካውንስል ውስጥ አልተወከልንም በቅርብ ጊዜ አድማጮች ተመልካቾች እንደሚያስታውሱት ዶክተር ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አንስተውታል አካዳሚካሊ 23 ዓመት የምንከራከርበት ጉዳይ ነው እሱም አሁን የተባበሩት መንግስታት ያለንበት አለም የፖለቲካ ኃይል አሰላለፍ ተለውጧልና ሰባ ዓመት አልፎታል ከ1945 ቃሁ ማለት ነው ያንን አንጸባርቅም አሁንም አምስቱ አባላት በተለይ ሶስቱ ምዕራብ ሀገሮች አንቀው ይዘው የዓለምን የፖለቲካ ውሳኔ በአለም ደረጃ ግሎባል ውሳኔዎችን አንቀው ይዘው ከነሱ ይዘውሩታል ነው እያመለውጣለበት የሚል በጣም ዲስካሽን ጥናትም ተደርገዋል ለምሳሌ እንደማስታወሰው በስፋት የተደረገው ኮፊ አናን አርፈዋል እሳቸው ሴክሬታሪ ጀነራል ባሉበት ጊዜ በአፍሪካነትም ስለቆረቁራቸው እንደገናም ከታች ወደ ላይ የመጡ ዩኤን 3ሳስንት ዓመት ሰርተው ነው ሴክሬታሪ ጀነራል የሆኑት በዝርዝር ስለሚያውቁ የአፍሪካም ችግር በቅርበት ስለሚያውቁ እንዲጠና አድርገው ተዋይቶ እንዲቀዘቅስ ነው የተደረገው ጥናቶቹ ከዛም በኋላ ተደረጉ አሉ ሁሉም መነጋገር ይችላል ግን ጊዜ ስለሌለ ምንድን ነው እንዴት ነው ውሳኔ ሀሳብ የተሰጠበት ምንድን ነው ሪኮንስቲቱድ እንደገና መዋጋር እንዳለበት ነው አሁን አምስት አስር ፎርሙላ ነው ጠቅላላ አስራ አምስት ነው አስሩ ነን የሆኑ ለሁለት ዓመት የሚያገለግሉ ሀገራት ነው የሚወከሉት ከአፍሪካ ሶስት ነው ለምሳሌ እና ንዶ ለማጋራት ነው በምን መልክ ይለወጥ የሚለው በሚከተለው መልክ ነው አፍሪካ እንድትወከል አንድ አንድ ድምፅ በቋሚ ደረጃ እንድትገባ ከእስያ ጃፓን ጃፓን ያው ታሪኩ የምናውቀው ነው ነገር ግን አሁን የዓለም ኢኮኖሚ ስቴብል ዲሞክራቲክ ስርዓት ዲሞክራቲክ ስርዓት ያላት ናት እሷ ከአውሮፓ ጀርመን መግባት እንዳለባት ጀርመን ሲባል ለምሳሌ ሰው እንግሊዝ ፈረንሳይ ያለ ነው የጀርመን ኢኮኖሚ እና ስርዓትና ዲሲፕሊኑና ምኑ እነሱን ቤትናይት በክንድ ነው ነው ይሄደው ጀርመን ከላቲን አሜሪካ ብራዚል መግባት እንዳለባት አትሊስት በዚህ መልክ መጀመር አለበት በሚል ነው አንደኛው ቨርዥን ሁለተኛው ቨርዥን ደግሞ እንዲሁም ሰፋ እናድርገው ነው እንግዲህ አፍሪካ ስንል በነገራችን ለየትኛው አፍሪካ ሀገር የሚለው ላይ እንንጣ እንግዲህ ግብፅን በዩናይትድ ኔሽን በሳብ ውጭ ስለሆነች ሰሜን አፍሪካና ና ሚድል ተብሎ ነው የምትወሰደው እና ማብ ሲባል እንግዲህ ያሉት ሀገራት ግብ ማነው ናይጄሪያ ደቡብ አፍሪካ ና ኢትዮጵያ ነው ቀጥሎ የሚመጣው ይሄ ኮንክሉዥን የታወቀ ነው ያው ናይጄሪያ ነው ምትሆ በሚል ነው አንደኛው ሀሳብ ይቀረቡ ሁለተኛው ደግሞ ሰፋ አድርጎ ነው ኢቨን ወደ 25 ና ሰላሳ አባላት እናርገው በሚል ነው ለምሳሌ ናይጄሪያ ቋሚ ሴክሪቲ ካውንስል አባል ትሆናለች አፍሪካን ወክላ እና ሌሎች ነን ቮቲንግ ራይት ኖሯቸው ኢትዮጵያ ና ደቡብ አፍሪካ እንዲገቡ ከአፍሪካ ከኤዚያ ደግሞ ኢንዶኔዥያ አትሊስት ከሴንትራል ና ሳዘርን አሜሪካ ደግሞ ሜክሲኮ እንድትጨመር በሚል ሀሳብ ቀርበዋል ነገር ግን ሳቦታጅ በለው አለመፈለግ በለው ጉድዊል አለመኖር በለው በተለይ በአሜሪካ በፈረንሳይና በእንግሊዝ እንዲዘጋ ተደርጓል ይሄን ነው የተቀሰቀሰው አሁንበዚ መንፈስ ነው የተቀሰቀሰው ሲር ላማፎዛ የደቡብ አፍሪካ ፕሬዚደንት ኢትዮጵያ እንዲሁም ምራብ አፍሪካ እነዚህ ሲያነሱት ነበር ይሄን ጉዳይ ለምሳሌ ሀሳቡን ብን ሞግቶ ናይጄሪያ እንደ ሀሳቡ እንኳ ብትቀርብ ሌሎች ባይፈልጉም ትናንት እንግሊዝ ቅኝ ግዛት ነበረች እና ናይጄሪያ ኢትዮጵያ ስለምን አትሆንም የሚለው ነገር ሀሳብ ቢነሳ ለምን አንደኛ የሊግ ኦፍ ኔሽንስ ስም መስራች ናት የተባበሩ መንግስታት ድርጅትም መስራች ናት ለዚህ ከነዚህ ከነዚህ በመዘኛዎች በእርግጥ በህዝብ ብዛት ሁለተኛ ነን ከናው አካዳሚካል ያቀረብኩልህ እንጂ እንደው እንደ ሰው እንደ ኢትዮጵያ ካልከኝ ያው መልሴ የታወቀ ነው ይመጥናታል ኢትዮጵያ ይመጥናታል ትናንት ሀገር አደለችም ክብር ያላት ቀደምት ሲቪላይዜሽን ያለች ሀገርናትና ተገቢም ቦታ ኢትዮጵያ ብታገኝ የእንግዲህ ፐርሰናል ንትን ተገቢ ይሆናል ግን ፖለቲካው ብዙ ጊዜ ምንድነው በዌት ነው ግን ኢቨን ናይጄሪያና ብንል በኢኮኖሚ ቀደም ና ኢንፎርማል ኢኮኖሚው በርካታ ብዙ ያጥፉናል እንጂ በፖለቲካል ስታቢሊቲው የኛ ለየት ያለ ነው ሲሪየስ ስቴት ያለበት ሲሪየስ ስቴት ህዝቡን የሚያስተዳድር እንዲ በደንብ በስነ ስርዓት የሀገር ሀብት ማይበዘበዝበት ይህን ስል በነገራችን ላይ ምናቀው ነው ነው እኛም ችግር ነበረን የሰላሳ ዓመት ችግሩ ማምን እንደበዘበዘ ማምን እንዳደረገ እናቃለን አሁን ደግሞ ጥረቱ ብዝበዛ ቀዳዳዎች ምን በቀደደበት ምን ይገባበታል ለመዝጋት ነው ጥረቱ አሁን ጤናማና ጤነኛ ህብረተሰብ ለመመስረት ነው ትግሉ ከሶስት ዓመት ወዲህ እውነተኛ ዲሞክራቲክ ስርአትና ብዝበዛና ኒፖቲዝም ፍሪ ሆነ ነጻ ሆነ ለማምጣት ነው በዚህ በዚህ ስለካ እኛ አብሶሉት አድቫንቴጅ አለን ታሪኩ ብቻ አይደለም ኮስታራ ስቴት የሆነ ኮስታራ ጠንካራ ወታደር ያለው በቃሉ የሚገኝ የተባበሩት መንግስታት ሰና ማስከበር ሲባል ኢትዮጵያ ነው ቅድሚያ ሁሉም የሚጠይቅ ኢትዮጵያ ከሆነ ሁሉም ይፈልጋል እንደም ይጠይቃሉ የሚያሳይ ምንድነው ናይጄሪያ አይሉም ለምን እዛ መስራት መስራትና ለመስራት አለ ዲሲፕሊኑ አለ ሌላም ሌላም ነገር አለ የኋላ ታሪኩ አንድ ያነሱት ደዋያችን መጨረሻ ላይ የደወሉት የአፍሪካ ቀንድ ኢኮኖሚያዊ ና ፖለቲካዊ ተፈላጊነቱ ምንድን ነው የሚል ማንስተውት ነበር ለምንድን ነው ምስራቅ አፍሪካ ወይም የአፍሪካ ቀንድ እነዚህ ሀያላን ና ታዳጊ ሀያላን ሀገራት ኤመርጂንግ ፓወርስ የምንላቸው ሀገራት እንዲሚራኩቱበት እ ጦሩ ሜዳ የሆነው ለምንድን ነው ኢኮኖሚያዊ ገጽታውንም ፖለቲካዊ ገጽታውንም ምስኪን ይወስላል ቅድምም ነካክተነዋ ቀደም ሲል ኢኮኖሚክ ጠቀሜታ አለው ይሄ ሀብታም ኤሪያ ነው አካባቢ ነው ዘይት ፕላትንም ታንታልም ብዙ ብዙ ነው የሌለው ነገር የለም ሪች ነው ከኤርትራ ጀምሮ ኢትዮጵያ ጀምሮ ሁሉም ያላቸው ነው ሞርሶ ደግሞ ኢኩቨለንት የሆነው መርሳት የሌለብን ጂኦፖለቲካል ፖዚሽኑ ነው እሱ ነው ዋና ጉሮሮ ማለት ነው ቀይ ባህር ቀይ ሬልሲ ጉሮሮ ነው ባቤል መንደብ ከጅቡቲ ሳይል ሆነህ የመንን ታያለ 17 ማይል በኪሎ ሜትር ወደ ሱዳን አር ሆነ በጥሩ ቀን ማታ ሲብለጨለጭ ታያለ ከዛም ከዚህ እሱም ከዘጋ ዘጋ አለምን ኢኮኖሚ 60 በመቶ ዘጋህ ማለት ነው ያ ነው እንግዲህ እንቅልፍ የሚነሳው እነዚያን እዚ ያሉትን ሀገራት ፓፔት አሻንጉሊት ወይም ዲፔንደንት የሆኑ ሀገራት ለማድረግ ጥረት አለ ብርሃን ብሎ አንድ አንስተዋልና በስነ ልቦና ትስስሩንና ፖለቲካዊ ትስስሩንም በአፍሪካ ደረጃም በምስራቅ አፍሪካ ደረጃም ማ ተስፋ ያለው የሚሉትን ግሩም ጥያቄ ነው ለወንድም የጠየቁት በጣም በሳል ጥያቄ ነው የሰነዘሩት እኔ እንደው ኤርትራ ነው ምሉ የፈለጉትን ቢሉ አሁን ኤርትራ አትሊስ ዲሲፕሊን እንደሆነ አለ ፎከስ ሊሆነ ስራ የሚሰራ ስለ ፖለቲካ ምና ኦፍኮርስ ጥያቄዎች አሉ ዛ መግባት በዝርዝር ጥሩ ላይሆን ይችላል ማክበር ያስፈልጋል ስለ ኢትዮጵያ መር ኢትዮጵያ እናገራለን ኢትዮጵያ በግልጽ ፖለቲካውንም ኢኮኖሚ ሁሉም የታገልን ነው ኤርትራ ደግሞ ሰርቫይቫልንና ኢኮኖሚና ከታች ወደ ላይ መገንባት ሁኔታ ነው ፖለቲካው ላይ እንግዲህ ሰከንደሪ የሆነ ወደፊት የሚታይ ነው ይሄ ነው ጅቡቲም እኔ እነቱን ለመናገር እንግዲህ አመራሩ አንሊሚትድ የሆነ አመራር ነው ያለው እንግዲህ ወይግዚያር ሲጠራ ያህኔ ወይትርም ውስጥ ይገባሉ አይገባም ይህም እንትን ይላል የመጀመሪያ አባት ሞቱ ቀጥሎ አሁን አሉ እንዴት ነው የሚያደረጉት አጎትም ናቸው እንደገና ጀምሮማለትነውእንደውም እንትን ላለም አልፈለግኩም ይ ነው ያናህል ነው እንደገና ደግሞ የኢሳና የአፋር ትንንቅ አለ አፋሮች ያናህል አንሀፒ ደስተኛ አደሉ ምክንያቱ ፖለቲካ በኢሳዎች እጅ ነው የተያዘው ነገር ግን እናከብራቸው እንወዳቸዋለን ጉርቤቶቻችን እሱም የዘለቄታው ያሰጋኛል ሰሜን ሱዳን ትልቅ ችግር አለደቡብ ሱዳን ትልቅ ችግር አለ አሁኑሁን ደቡብ ሱዳን ትልቁ ችግራቸው ፕሮፐር አስተዳደር ከኮራፕሽን ነጻ ሆነ እስካሁን አልቻሉም ችግር ውስጥ ናቸው የውጭ ጣልቃ ገብነቱ ውሳ ይቀራል ነዳጅ ስለሚፈለግ የደቡብ ሱዳንን ነዳጅ ይኖራል ነገር ግን እንደሚባለው ባለቤት እኮ ሳይፈቅድ አጥር አይነቀነቅም ው ሊ አመራሩ ኮስታራ ቢሆን ዘይቴ እነሼል እነማ እነማ ያሉት ኮርፖሬሽኖች በርከት ይላሉ ገተራ አድርገው እኮ ይሄ እኮ እኛ ሀብት ነው የሚመጥናቸው 34 በአመቱ ፕሮፊቱን ውሰዱ ስልሳ ግን ለሱዳን ህዝብ ማሳደጊያ ነው ብሎ ወጊድ ማለት የሚችሉ ይመስለኛል እኔ በዛ መልክ ነው ማየው አሁን እዚህ ውስጥ ኢትዮጵያ እንዴት ነው መጫወት ያለባት ምን አድቫንቴጆች ልታገኝ ትችላለች ልናገኝ ይችላለን ምን ተግዳሮቶች ደግሞ ሊገጥሙን ይችላሉ እንግዲህ በርካታ ተጫዋቾች ናቸው ሁሉንም ሳያስኮርፉ ከሁሉም ጋር እውቀትም እየቀሰሙ ልክ እንደ ንብ አበባዎችን እየቀሰመች ማር እንደምትሰራ ኢትዮጵያ እዚህ ውስጥ ምን ትመስላለች ምን መሆን አለባት እኔ እውነቴ ነው ምልክ ኬት ነው መጀመር እነዚህ ዙሪያውን ያሉ ሀገሮች አፍሪካ ቀንድ ኢትዮጵያን ጎረቤት ሀገር በማግኘታቸው መደሰት ይኖርባቸዋል አትሊስት የፈለገው ሪዥም ይሁን ሞሮሌስ ጣልቃ ማግባት ይሞክራል እንጂ ኢትዮጵያ አፍንጫዋን ጣልቃ ቶታሊ ብትገባ እያንዳንዱ መንግስት የማሽከርከር የመለወጥም እድል አላት ነገር ግን የዘሌቄታ ሰላም አያመጣ ያና አለን ለማለት አስቤ ነው ደቡብ ሱዳን ብትሄድ የጋራ ህዝብ እንጋራው አለ የዲንቃ እና የኖሩ አለ ብዙ በተለይ ኖሩ ወረድ ስትልም ጋምቤላ ቤንሻንጉል ግሙዝ ነው ከላ ከታ ደግሞ ቤንሻንጉል ጉሙዝ አለ እዛም የጋራ ህዝቦች አሉ እሱን ቼ ማለትና እና ነገር ማለት ወረድ ከላይ ስትወጣ እርግጥ አማራ ክልል ነው ሰናር አለ ገዳሬፍ አለ የመሳሰሉት ስቴቶች አሉ እና ብሉናይል ስቴት አለ መፈትፈት እንችላለን ከፈልግ ማለት ነው አላረግነው ስለዚህ እኛ ለነሱ ሁሉና እና መቀጠል ጋራንቲድ ነን ሰላም እንትንና ሪሊ ማድረግ አለባቸው ለማለት ነው ይሄ በኔጋቲቭ ሴንሱ ስናስብ ነው በበጎ ግን እውነቱን ለመናገር እንደ ኢትዮጵያ አይነት እንደ እናት እንደ አባት እንደ ታላቅ ወንድም ሆኖ በስደት ቢመጡ የደቡብ ሱዳን ሰዎች በማስተናገድ ኤርትራ ወንድሞቻችንም በማስተናገድ ሶማሊያውንም በማስተናገድ ይሄ ነው ማለት ፖዚቲቭ እንትን ነው የምንጠቀመው እና ይሄ ኢን ሎንግ ራን ትርፍ አጥቶልናል ምን ምን ቫሉ ሰጥቶናል እኔ የት ሰው እናገኛለን የአፍሪካ ቀን ሀገራት በመጥፎም ሚያውን አሉ ግን አብዛሀኑ ኢትዮጵያን በፍቅር በመውደድ ባህላችንን ዲግኒቲያችንን አንገታችንን አለማስጋበታችንን እስከ ሙዚቃው እስከነ ሃይማኖቱ እስከነ ዘፈኑ ነው የሚወዱን እኛን ለምን እንዲህ ነው እውነተኛ ጎረቤት ማለት እና ይሄ ራሱ ለእኛ ትልቅ አሴት ነው እንዲሁም ኢትዮጵያን ጠንክረን ሰላማችንን እያስከብርን ነው እያደግን ከመጣን እንዲሁም ማግኔት ሆነን እየሳብን ነው አሁን ለምሳሌ ፖርት ሱዳን ሁሉ በአማራ ክልል ሰላም ያገኙ በጎንደር በኩል ይቀርባል በአንድ ቀን በ 11 ሰዓት ሜዳም ስለሆነ ሞሮሌስ ፖርት ሱዳን እና ሱኪን ፖርታለች ሱም ዴቨሎፕ ከደረገ ይሄ ነበር ፕላኑ ወደፊት ምን ሊንቀሳቀስ ይችላል ምጽዋና አሰብን የምናውቀው ነው የከታች በርበራ ከጅግጅጋ ተጎጫ ላይ አርገህ አርጌሳ ያራት ያመስራት መንገድ ነው ቀጥ ያለ ነው ላሙን ወሰደ ለማለት ነው ኔክስት ይታይ ያ ኢኮኖሚ እንደ ማግኔት ኔጋቲቭ ደግሞ አንቀን መያዝም እንችላለን በሙሉ ወደኛ ነው የሚሳው ስበቱኛ ጋ ነው የሚሊቴሪ ፖለቲካል ኢኮኖሚክ ዩኒቲም ፓናፍሪካኒዝሙም ሁሉም እና ኢትዮጵያ ገናናነቷ ሞር ወደፊት ይገናል ሞር ጎልቶ ይሄ ለታሰበው ፓናፍሪካኒዝም ሙቭመንት መንፈስ መሰ መሰረት ሪጅናል ሪኢንቴግሬሽኑን የማምጣቱ ሁኔታ ኢትዮጵያን ማዕከል አድርጎ እና እኔ በዚህ መልክ ነው ያው እንግዲህ ምንድ ነው በአጉራጥና የተረታ መሀል አገዳውን የተመታ እና ኢትዮጵያ ኒክሌስ ናት ወይም ጀርባ የሁሉም ማዕከል ናት የሚለውን ነገር አነሳን ከጎረቤት ሀገራት ጋር መልካም ጉርብትና መፍጠራችን አንድ ነገር ነው በዚህ ጎረቤት ሀገራት ላይ ያሉ ሀያላንና ታዳጊ ሀያላን ሀገራትን በመጠቀም ኢትዮጵያ ምን ሚና መጫወት ትችላለች ምን ትምህርት ምን እድል ምን በጎ ተጽዕኖንን መፍጠርም ትችላለች የሚለውን ደግሞ እስኪ ለምሳሌ ሌሎች ሀገራትን ከዛ አንጻር ደግሞ ነው እስኪ የኢትዮጵያን ጥቅምም ጉዳት በአፍሪካ ቀንድ አፍሪካ ቀንድ ላይ ለምሳሌ አሁን ወታደር ሰፈር ያላችሁ አሉ በርካታ ሀገራት ሰንጠቀቅሳቸው ነበር ከነዚህ ጋር እንዴት ነው ኢትዮጵያ መጫወት ያለባት ብዙ ብዙ እድሎች አሉ ቅድም ያልናቸው ነጥብ ጋር የሚያያዝ ነው ለምሳሌ በኢኮኖሚክ ኢንቴግሬሽን አሁን በርበራ ለምሳሌ እስከ 19% ገዝተናል ሼር አለ ዳይቨርሲፋይ አንድ እናደርጋለን። ሁለተኛ የእነሱን ኢኮኖሚ ኢምፓክት እያደረግን ነው የእነሱ ሌበር ና ኢኮኖሚ እንዲያንቀሳቀስን ነው ይሄ ወዛደረዋል የሚሸከመው የሚያወርደውን የሚለው ስራ እየፈጠርን ነው ማለት ነው ገበያም የሚፈጥርንላቸው ነው የእኛም አንዳንድ ዩኒቨርሲቲዎች ኦረዲ አይ ቲንክ ግሎቹ ወደ በርበራ ሄደው ካምፓስ ሁሉ ከፍተዋል ይህ ምድ ነው የሚያሳይ ኢትዮጵያን እንትንነት ነው ነው ኤርትራም እንግዲህ ኤርትራ መንግስትና ሲወስንና እንትን ሲል ቢከፈት ኢንተራክሽኑና የኢትዮጵያ ኢትዮጵያ ነጋሪዎች ወደዛ ማይሄዱበት ኤርትራ ነጋሪ ወዲት የማይመጡበት ምክንያት የለም ትምህርትም ሳይንስም ኢኮኖሚ ምኑም ይህ ሁሉ አለ ሱዳንም እንዲም ተከፍቶ ነበር እስከ ካርቱም ድረስ አቶ ቢስ ሁሉ መክፈት ነበር በደማዚየን በመተማ በምን በኩል ይሄ ሁሉ እድል አለ ደቡብ ሱዳንም የምናውቀው ነው በጋምቤልና በአሶሳ በኩል ያለው ሁኔታ የምናውቀው ነገር እና ኬንያም ወያሌው መንገዱ አልቋል ይሄ ሁሉ እድል አለ በሚሊተሪ አስፔክቱ ስታይ አሁን ለምሳሌ ኔቪ አቋቁመናል አውቄ ነው ወጋ ማድረገው ይጠቅማል አሁ ኔቪ ለምሳሌ በሚገርም ሁኔታ አዘ ፖሊሲ አቋም ተወስዶበት በአሁን በዶክተር አብይ መንግስት ኢትዮጵያን የመሰለ አያል አገር ጊዜር ያሳይ የሖሃ በር የሌለው 115 ሚሊዮን ዛሬ በየመቱ 7 ሚሊዮን ጉሮሮ ምን መገበው ያለ ወገን እየተወለደ የሚያደግ ሀገር ነው አስበው ምን ያህል ነገ 20 ሚሊዮን በኛ ድሜ ጊዜ ከሰጠ ምንደርስበት ነው ይህ እንግዲህ በማሰብ ነው ጥቅማችን ማስከበር አለ እንዴ ነው እናስከብረው አክብሩልን በማለት አይደለም በመተንኮስም በመኔጋቲቭም አይደለም ጦንጃ በማፈርጠም ነው በደም ፕሮፐር በሆነ ሁኔታ ስለዚህ ዮሐ ብርና አማነት ፖርት ያስፈልገናል ይህ እንግዲህ አንድ በጡጫ ነው ይሄ ኢትዮጵያ ፖሊሲ አይደለም ማለት በጉልበት ሄደ መያዝ ነው የምትፈልገውን ማለት ነው ይቻላል ግን ጦሱ ብዙ ነው እሱን ታረግም ስለዚህ ምንድነው በሰላማዊ መንገድ ሰላማዊ መንግስት ስታደረግ ደግሞ ምንድነው ነው እያንዳንዱን አቀር ካልኩሌት ታደረጋለ ከኢኮኖሚክ ፕሮሊቲ ትራንስፖርቴሽን ቅርበትቱ በሙሉ እሱ ይታያል እንደገና ካለው ዲፔንዳቢሊቲ ስቴብል ሪጂም ጋር ደግሞ ታመዛዝናለ ከኤርትራ ጋር ከጅቡቲ ጋር ከሶማሊላንድ ጋር ምንድን ነው እድሉ አሁን ለምሳሌ ይገር ራሱ ሶማሊያ ሶማሊያ በታችኛው ሸበሌ አካባቢ የተወሰነው ፓርት ደማ ፒግኖርታ ያለ ይቀርባል ከሞቃዲሾ ሰሜን እና ደቡብ ያሉ ፖርቶች ኢቨን መጠቀም እንችላለን መንገዱን ካስተካከል ብዙ ኦፕሽኖች አሉ ዜላም አለ እርግጥ ሞደርን ፖርት ባይኖርም በሶማሊላንድ በኩል እና ከኔጎሽየት ማድረግና እንትን ማለት ነው ሚሊተሪ ኔቪው ናቫል ፎርሱን በተመለከተ እንግዲህ ወዳጅ ሀገር ይፈለጋል እየተዘጋጀን ነው ወይ ኤርትራ ሊሆን ይችላል ወይውት እንግዲህ ተነጋግረናል ያል ፖሊሲዋ ሁላችሁኑ ስለሆነ እኛም ዘጠነኛ አስረኛ ሀገር ሆነን ማንገባበት ምክንያት የለም ገብተን እንግዲህ ሚሊተሪ ቤዛችንን አድርገን ልንቀሳቀስ እንችላለን ኬንያ ይርቀናል በርበራ ያዋጠናል ነገር ግን ኢትዮጵያ መንግስት ሪሊ ሶማሊያ ሲባል ከላይ ጀምረ ቦሳሶ ጀምረ ሶኮትራ ጀምረ ታች ጆባላንድ ኪሴማዩ ድረስ ነው ዲ ሶ ካትሪ ነው የኛ ፖሊሲ በእጃው ውስጣችሁ አንገባም ስለሆነ ሚሊቴሪ ቤዙን ቨን ሶማሌላንዶች በፊትም ብለዋል ኮንፌዴሬት እኳ መዋህዱን ቢፈልጉትም ቢመኙትም ነገር ግን እነዛ አፍንጫችንን አለመክተት በሚል ፖሊሲ መሰረት እዛ በርበራ አመች ነው ራሻኖች እዛ ነበሩ ድሮ ሶቪዬት ህብረት አሰብ አይደለም ከሁሉ በላይ ሆነሱ ነው የሚመረጥ ኤርክራፍት ካሪሮች ሁሉ የሚቆሙበት ቦታ ነው ማድረግ እንችላለን ግን አይ ቲንክ ካለን ፕሪንስፕል መሰረት ቃለ በርበራ የምናደርገ መስለኝም ና በዚህ መልክ ነው ማየው ሌላው እንግዲህ በዚህ በአፍሪካ ቀንድ ውስጥ እንግዲህ ኢትዮጵያ ያሏት ዲያስፖራ ልጆቿ የኢትዮጵያን ገጽታ በአውሮፓ የምንበለው በኤዥያ በአሜሪካ የሚጫወቱት ሚና ይኖራል ገጽታ ግንባታ ውስጥ በዚህ በአፍሪካ ቀንድ ፖለቲካ ውስጥ ደግሞ አንዷ ልዕላ ሀያል ሀገር አሜሪካን ናት አሜሪካን ጋር ደግሞ ያለን ግንኙነት ይታወቃል የመቶ ሀያው አመታት መልካም ዲፕሎማሲ ግንኙነቶች ምሳብን ደግሞ የመከዳትም የመገፋትም አጋጣሚዎች እንደነበሩ እናውቃለን በጂሚ ካርተር ጊዜ በ1991 እንደ እንደገና ደግሞ የአሁኑም እዚህ አሸባሪ ህወሀት ጋር የመወገን አጋጣሚዎች አሉ ና እስኪ እነዚህን ደሞ የኢትዮጵያ ወቅታዊ ሁኔታ ከአሜሪካ ጋር ያለንን ዲፕሎማሲያዊ ግንኙነት የምንበለው ኢኮኖሚያዊ ግንኙነት በለው እስኪ እኔው እስኪ ምን ይመስላል ሆን ረዥም የሆነ ፖለቲካዊ ግንኙነት አለን ወዳጅነታችን በጣም ረዥም ነው እስከ ፓርትነር ደረጃ ነበር በተለይ ቀደም ሲል ያ እንግዲህ በአጽ ኃይሌ ስላሴ ነው የተጠናከረው ፎርማል ዲፕሎማቲክ ግንኙነትም የተፈጠረው በዛን ወቅት ጥሩ ነበር ሁለተኛው ዓለም ጦርነት እንዳለቀ በ45 እንደ አውሮፓ አቆጣጠር አሜሪካኖች ፓርትነርን አላ ያስፈልጉ አይናቸው ወደቀው ኢትዮጵያ ላይ ነው የነበረው ስርዓት አጽያ ለስላሴ ይህንን በበጎ ተቀብሎ አብሮ ይሰሩ ነበር በምን መልክ ሚሊተሪ ቤዝ ሁሉ ነበራቸው ቃኞ ስቴሽን የሚባለው ሚሊተሪ ኤርትራ ክፍለ ጠቅላይ ግዛት ነበረ ያኔ እሱ ሁሉ ነበራቸው በደንብ ያኔ ሳተላይት አልነበረም ሳተላይት ኮሚኒኬሽን ተሪስቴሪያል ማለት መሬት ለመሬት ነው እየተቀባበለ የተመጋገበ ሚስጥርም ሆነ ሬዲዮም ራሱ ሾርትዌቭ ሬዲዮ ሆ ሚንት የሚለው በዚህ ላይቤሪያ ያለ ምስራቅ አፍሪካ ማለት ይሄ ነው በምስራቁ የኛ ኢትዮጵያ ኤርትራ ክብል ሀገር ሰሜን ደግሞ ስትል ያኔ ደግሞ ሶቪየት ህብረት አይደለም ባላንጣ ቱርክ ከምጽዋ ነው ከቃኘው ስቴሽን ወደ ቱርክ ነው የሚሄደው በዛ መልክ ነው ከዚህ ደግሞ ደቡብ ደግሞ ማዳጋስካር እንደዚህ እንደ እንደንትን ይሰራል እንደ ሸረሪት ድር ሆነው እያ እየተቀባበለ ነው ኢንቴሊጀንስ ሰርቬለንስ አሜሪካኖቹ ሲሰሉ የነበሩ ራሻኖችም አላቸው እነሱም ገንብተዋል ያ ዘመን ነበር ታዲያ ቴክኖሎጂ አድቫንስ ሲያደረግ አላስፈላጊ ሆነ በቃ በሳተላይት ሪድ ማንበብ መከተል ጀመሩ ዘጉት የአካባቢውን ኢኮኖሚ ጎዱ ኢትዮጵያም ኢኮኖሚ የተወሰነ ጎዳ ያ ሆነ አጸለ ስላሴ በአብዮቱ ከስልጣን ሲለቁ ያኔ ነው ችግራችን የሚጀምረው እኔ እርግጠኛ ነኝ የነበሩት መሪ ኮሎኔል መንግስቱ በወቅቱ ፕሮ ነበሩ አንድ ሁለት ሶስት አመት ነገር ግን ይሄ ወጣቶቹ ሬቮሉሽነሪ የሆኑት ሀፓና ሜሶኖቹ ከሚሊተሪ ጋር የሚሰሩት ፋሽን ነበር ከ97 ጀምሮ ፎኮይዝም ና ማርክሲስት አዲኦሎጂ በጣም በገንነት በዛም ስለሆነ የእኛም ወጣቶች ፈረንሳይ ተማሩ ጀርመን የተማሩ አሜሪካ ሄዱም እንግዲህ ቀዩ ባንደራ ወይ ሞት ብሎ የመጡ ናቸው እንግዲህ ያው ባመኑበት ማለት ነው ያ መጣ ኮሌሎንም ወደዛ ገቡበት አሳመኗቸው ማለት ነው ገቡበት ይሄ አሜሪካን አንትን ብለዋል አስቀይመዋል እንዳንከው የከፈልንበትን ስኳድሮኖቻን ሁለት ስኳድሮን ፋይተሮች ተከልክለናል በሚያሳዝ ይከፍለንበታ በነፃ ዱቢ አልነበረሞደን ነበሩ በጊዜው ያ ደግሞ ወታደራዊ መንግስቱን አብሽቋል እንግዲህ ሮጠው ወደምን ማን ነው ማጉያ ውስጥ ነው የገባ ነው ስቤት ህብረት ነው እዛኛው ደግሞ ማጉያ ይገባል ራሻኖች ከሶማሊያ ነቅለው ኢትዮጵያ ትሻለናለች ባላት ክብደት ብለው እዚህ ሲመጡ አሜሪካ ደግሞ በጎን እዛ ገባ ሻርማል ሼክን አስወግደው ስልጣን ያዙ በኩዴታ በደንብ ያዙ ሴድባሬ እስከ መጨረሻው ኢትዮጵያንም ደፍረው ገቡ እስከ ካራማራ ድረስ ማለት ነው ይሄ ነው ስለዚህ በዛን ወቅት ቀዝቃዛ ነው አምባሳደርም አልነበረንም በዛን ወቅት ዋሽንግተን ለረዥም አመታ በደርግ ዘመን ሻርጅ ዳፌር ማለት ወይቨር ሲኒየር ዲፕሎማት ሻርጀ ሆኖ ይሰራል ማለት ነው በዛ መልክ ነው አሁን እንግዲህ ከኢፒአርዴፍ በኋላ ነው ነገሩ እፍፍ እያለ የመጣው በሱ ጊዜ ደግሞ ማሪጅ ኦፍ ኮንቪኒንስ ይባላል የፍቅር ሳይሆን እንዲው የምቾት አብረው እየተጋሩ አብረው እየሰሩ ስለ ሁማን ራይትስ ለዲሞክራሲ ትንፍሽ አትበል እሱን ስለኛ ስካሎቀስከን ድረስ ችግር የለም አብረን እንሰራለን የሚል መንግስት ነው ነው ሚዲያው ውስን ነው ቲቪው ሬዲዮ ውስን ነው ሁማን ሲቪል ራይት እና ሊበርቲስ ውስን ነው አሜሪካኖቹ እሱ ላይ ብዙ አይናገሩም ጥቅማቸውን ይፈልጋሉ ኢትዮጵያን እንደ በትር ይፈልጋሉ በአካባቢ በሶማሊያ በምን ይህን የመሰለ ነው አሁን አዲስ እድል አገኘን ከ2018 በአውሮፓ አጣጠር ጥሩ ጀመርን ጥሩ ጀምረን በደስታ ተቀብለው ዲሞክራቲክ ስርዓት ኢትዮጵያ እየመጣ ነው ብለው በዛ መልክ ጥሩ ተራምደን ብዙ ልንሄድ አልቻልንም የሚያሳዝ ነው እና ቅድም ነካርጌያለው እነሱ የሚፈልጉት ሎሌ የሆነ ስርዓት ይፈልጋሉ አሁን ያለው መንግስት ኢትዮጵያን የሚያስቀድም ነው እንግዲህ እስካሁን ደቂቃ ድረስ ኢትዮጵያን ያስቀድማል ለኢትዮጵያ ጥቅም ፕራሪቲ ይሰጣል ናሽናል ኢንትረስቱን አስከብራለሁ ነው የሚለው ከአሜሪካ ጋር እና ከአውሮፓም ከማንም ሀገር ጣሊያንም እንግሊዝም ጃፓንም ሲነጋገር ለኢትዮጵያ ምን ምንጠቀሜት አለው ምን ጉዳት አለው አብረን ምን መሄድ እንችላለን ከእጃችሁ ምን አለ ኢትዮጵያን ይጎዳል ያጎን ይጎዳል አንፈልግም አይ እዚህ ደረጃ ዘርስ አብረ መሄድ እንችላለን እንስራ በሚል መልክ ነውና ይሄ አይ ቲንክ አሜሪካኖችን ያስደሰተ አይመስልም ይሄን እንግዲህ ውጥንቅጡ አንድም ያሳዝነው በጃዙር ፎርማሊም ኢንፎርማሊም ያለፈውን መንግስት በሚያሳዝን ሁኔታ ሪሊ ለማምጣት ነው ያለፈውን መንግስት ደግሞ ከኢትዮጵያ ህዝብ ጋር 27 ዓመት ከዛም በላይ ተዋውቀዋል ኢትዮጵያ ህዝብና ያለው ድርጅት እንዴት እንደሚያስቡ እንዴት እንደሚሄዱ እንዴት እንደሚራመዱ እንዴት እንደሚቆጣጠሩ 27 ዓመት እንግዲህ ረዥም ጊዜ ነው ምን አዲስ ነገር ይዘው ይመጣሉ ምንም ይዘው ሊመጡ አይችሉም እና በዛ አይነት ሁኔታ ነው ያለው ዊዱ ሆፕ ዳት አሁን የኃይል ሚዛኑ የሚያሳዝነው ፖለቲካው ወደ ኢትዮጵያ ማዕከላዊ መንግስት ፌዴራል መንግስት ና ወደ ኢትዮጵያ ህዝብ አሸናፊነት ሲለወጥ ያው ከሰሞኑ ሁኔታ ደግሞ እንደምናየው በፖለቲካ ይሉኝት አይለም ማፈር የለም አይነን ግንባር አድርጎ መምጣት ነው ይኸው እንግዲህ አዲስ ሹመኛም ተሹሞ ቲንክ ዛሬ ግባ መቼ ግባ አይዶን ነው መጥተው እንላለን ኢትዮጵያ መንግስት እንደምረዳው ሬዲ መሆን አለበት ቢያናግራቸው ጥሩ ነው ላለሁ ዲክቴት ካደረጉ ግን እንደተለመደው በዝቅተኛ ደረጃ ዲፕሎማቲክ ጥፊ ይባላል ስላፕ ይባላል አብይ ስንት መጣ አምባሳደር ፌልትማንፌልትማንስንት መጣ ነገር ግን ተነፍጓል የራሱ ትልቅ ጥፊ ነው እነሱን የሚያስቆጣ እሱ ነው በደረጃው እንም በሚመጥ ነው ዴፒቲ ፕራይም ሚኒስትሩ እንዲሁም አይመጥ ናቸው ውጭ ጉዳይ ደርበው ስለሚሰሩ ውጭ ጉዳይ በግድ ማናገር ስላለባቸው ነው እሳቸውም ያናግሩት እንጂ እንደውም አንድ ጊዜ የአሜሪካ የአሜሪካና አውሮፓ መምሪያ ውጭ ጉዳይ ያናገርበትም ጊዜ አለን ሰማንታ ፓወር ይገባል ይሄ እንደ ጉዳዩ ኢንቴንሲቲ እንደ ግልብ ግልብ ማለት ደፈር ደፈር ማድረግ ሳብስታንስ ከሌለው ምንም ኦብሊጌሽን የለብንም ዲፕሎማቲክ ቋንቋ አለው የተጨባበጡ ከታች መረጋገጥ ሁሉ አለ ከጠረጴዛው ስራ አይታይም ፓብሊኩም ያው የሚጨባበጡ ከታች ግን ብዙ ነገር አለ ቁርጭምጭሜት የተባባሉ ነው ፖለቲካ የሚሰራው በሰለጠነ ሶፊስቲኬት በሆነ ሁኔታ እና በዛ መልክ የተያዘ ነው በተቀር ግን ሪሊ እጃቸውን ከዘረጉና ኢትዮጵያን ጥቅም ያስጎዳ ከሆነ እኔ ፖለቲካ እንዳልኩ ወጪቱን ሰብሮ ዞር አትልም ድልዩን አትሰብርም ሁልጊዜ ከአሜሪካ ጋር እንደገና ማንገጥምበት በበጎ ከሆነ ቀኝም በሩን ደግሞ መክፈቱ ማኩረፍ በፖለቲካ ያስጎዳል አይኮረፍም በፖለቲካ ለጊዜ ያስቆጣል ራስን መሸጥ ነው መጥፎ ነገር ራሳችን አንሸጥም ነገር ግን ያለፈውን አንረሳም በዛ መልክም ተፈታሽተናል መንግስት ለመንግስት የፈለጉት እንደፈለጉ የዳመጡ እንደ ኬንያ እንደ ምናም እንደማያገኙ ያውቃሉ ያን ካወቁ ትልቅ መልክ ተላልፏል አይደፍሩንም በዛ መልክ ተከባብረን እንሰራለን ማለት ነው የኒውዮርክ ኮረስፖንደንት የነበረው ስቲቨን ኪንዘር በብዙ መልኩ የአሜሪካን የውጭ ጣልቃ ገብነትን የጻፋቸዋል መካከለኛ ምስራቅም ፐርሺያን ሀገራትም ከዛው ደግሞ ከላቲንና ከካሪቢያን ሀገራትም ይጭምር ማለት እና እስከ ፊሊፒንስ ድረስ ምን ስራዎችን ሲሰሩ እንደነበረ ያሳይ ስቲቨን ኪንሰር ምናልባት እርስ ያውቁት ይሆናል የኒውዮርክ ታይምስ ኮረስፖንደንት የአሜሪካን ረጅም እጅ የማይታዩ ከጎረቤታቸው ከበራቸው ከካሪቢያን ጀምሮ ፓናማ ጀምሮ እስከ ፊሊፒንስ ድረስ ና የነሱ የውጭ ሀገራት የፖለቲካ ጣልቃ ገብነትና መንግስታትን የመቀየር ቀላል ምሳሌ ብንወስድ አጉስቶ ፒኖሽን እንዴት እንዳመጡ እናቃለን አጉስቶ ፒኖሽ ደግሞ መጨረሻ ላይ ቺሊ ውስጥ ምን አይነት ሰው እንደነበሩ የት ሀገርም እንደ ሞቱ ይታወቃል ና እስኪ የአሜሪካን የውጭ ጣልቃ እና ሌሎች የመንግስታትን መቀየር ኢራን ላይ መሀመድ ሙሳዴክን እንዴት እንደቀየሩ እናውቃለን 1952 ኢትዮጵያ ላይ ደግሞ እንዲህ አይነት አቋም ሲያገኙ ምንድን ነው የሚሰጣቸው ለነሱ መልክት በፖለቲካ ሳይንስ ማለት ነው እንግዲህ በፖለቲካ ሳይንስ ስታየው ቅድም ያለው መሰረታዊ ጥያቄ አለመርሳት ነው የአሜሪካን ናሽናል ኢንትረስት ለማስጠበቅ ነው አላማው ግሎባል ኢንትረስታችን ሪጂናል ግሎባል እያለ ይሄዳለ ስቴጅ ስቴጅ አለው በዛ መልክ አሜሪካ ብዙ ተንቀሳቅሳለች በነገራችን ሶቪየቶችም ተንቀሳቅሰዋል ዋዛ አደሉም እነሱም እንደ አሜሪካ ፍል አይታይም ለምን ነፃ ፕሬስ አሜሪካ ነገር መንግስት አንድ ነገር ቱስ ሲቤል የሚቀጥለው አወር ያወጣበታል ሊደበቅ አይችልም ያ በመሆኑ ሞር እናቃለን አንዳ ሞር ዝግ በሆንክ ቁጥር ብዙ ነገር አታይም እና የመታሰብ አለበት ለማለት ነው እና የአሜሪካ ግን በጣም ብሩታል ነው ፍለፊት ነው አንዳንዴ ብዙ ለምሳሌ ጓተማላ ውስጥ ገብተዋል ሳልቫዶር ኒካራጓ ዳኒኤል ኦርቴጋ

ዩዥዋሊ በዛ አካባቢ ያለ ሰው ነው የሚነሳው ነው ሰዲው አሉ የሚገርም ኤክሴፕሽናል ሀገር ኩባ ነው እንግዲህ ኩባ ከ ጀምሮ እስካሁን ይታገላሉ አንደር ሳንክሽን ናቸው አ5 በሳንክሽን ስር ናቸው እዛው 90 ማይል ማለት ነው ማይል ከፍሎሪዳ ኪ ዌስት ነው ማይል ማለት ወደ ኪሎ ነው በጥሩ ቀን እሱም ሙዚቃው አልተበገረም ሶሻሊዝም ወይ ሞት ብለው እንትን ብለዋል እርግጥ የሶቪየት ህብረት ድጋፍ አለ እርግጥ መርሳት የለብን አሜሪካን መጨረሻ ላይ ቆንጠጥ የሚያደረግ እርምጃ ወስደዋል እሱም ቤ ኦፍ ኢንቬዥን ኢንቬድ አድርገዋል ከሸፈ ግን ሚሳይል መታየት ሲጀምር ከክሩስጆቭ ጋር በፍትለፊት ገጥመው ኬኔዲ ጊዜ ፕሬዚደንት ይሄ ከሆነ ሶስተኛ ዓለም ጦርነት ይነሳል በሚል ሶቪየት ህብረት ክብሯን ጠብቃ መጠበቅ ስለነበ የወጣችበት ሁኔል ጦርነት ይመጣ ነበርኮስጆቭ ነውና አሜሪካተወጣት ክስቴንት ይሄዳሉ ወደ ቅርብ ስንመጣ እንግዲህ ራክ ላይ ትልቅ ተጽዕኖ ማድግ ይፈልጋሉራክውስጥ ሊልዲሞቲክ ስርት ይመጣም ሞቲርት አፍጋኒስታን 2ዓመት ተሞከረ ከሸፈ ትሪሊዮን ገንዘብ ዶላር የአሜሪካ ታክስ ፔርስ ጠፋ ሳውዲ አረቢያ ተስፋቸው ናት ሳውዲ አረቢያ ላይ ያለው ሞናርኪያል ስርአት እንደማይለወጥ ያውቁታል ምክንያቱም ስርአቱ በዛ መልክ ነው የተዋቀረው ሃይማኖትና ስቴት ሞደርን ስቴት አንድ ላይ ማትነጥልበት ሁኔታ ነው አሁንም ድጋፍ ይሰጣለሁ የመን ውስጥ ምስቅልቅል አለ እሱም የመንም አንደር ሳንክሽን ነበረች ሰሜን ኮሪያ ለምሳሌ ኒክሊየር አርምስ የመያዝ አላማ ነው ያላት እያሳየች ነው እሱን እንዳታደረግ ነው ደቡብ ኮሪያ አላይናት ጃፓን እዛ ጎረቤት አላይናት እዛ ላይ አሜሪካ ፖሊሲ ትልቅ ትልቅ ተጽዕኖ አለ አላማቸው ሰሜን ኮሪያ ማስቆም ነው አልተቻለም እስካሁን ስለዚህ ፌል ያደረጉበት ቦታ አለ ጊዜያም ቢሆን ደግሞ ጀኔራልም ሆነ ጁንታ አስታጥቀው ስልጣን ላይ የፈልጉት ሩፖች ስልጣን ላይ እንዲወጡም ያደረጉበት አለ ፓናማን ኖሬጋ በሚያሳዘን ሁኔታ ነው ከስልጣን የተገለበጠው ለእስር ብዙ አመት በቅተዋል ብዙ ስቴቶች ሊጠቀሱ ይችላሉ እና ብራዚል በተወሰነ መልኩ አለ ቺሌ ኡራጓይ ፓራጓይ ኡራጓይ ሁሉም ቁስል አለው እና እና ትንሿ ድንቢጧ ትንሿ አይላንድ እንኳን አልቀረችም ይቃል እንኳን አልቀረችም ሞሪስ ቢሾፕ ቢሾፍ እሱ ለምሳሌ እንግዲህ መቶ ሁለት መቶ ሰው ያልነበረበት አገር ነው የአንድ ቀበሌ እንኳን እንኳን ዞን እዚህ የዜሮ አራት ዜሮ አምስት ብለው እዚህ ማ አካባቢያችሁ እንኳን ህዝብ የሌለበት እድል አልተሰጠውም ራዲካል የሆነ ሶሻሊስት የሆነ አይዲዮሎጂ ነው ማንጸባረቅ ጀመረ ወይ እንግዲህ በምንድ የሚባለው በጭሩ ማስቀረጥ ሁኔታ ተደርጓል እና ቀላል አደለም ወደ ኢትዮጵያ ጋር ላያይዝልህ ምክንያቱም ግልጽ ነው ጥያቄ ኢትዮጵያ ጋር ስናያያዝ እኛም የተፈተሽን ነው ግን ምንድነው ውጤቱ አሸንፈናል አሸንፈናል አሜሪካን በግድ በውድም ሆነ በግድ መቀበል አለበት ይሄን እንግዲህ አሜሪካ ምን ወሰው ነው ፋክቶ ይሄ ነው ኢትዮጵያ አስመሰከረሽ ደጋግማ ደጋግማ እንደማትደፈር ማለት ነው ስልክ ውይይት እንዴት አዩት ይሄ የታክቲክ ለውጥ ነው የማባበል ነው ቀስ ብሎ ነገሮችን ጓዳ የማየት ማየት ፍላጎት ነው ምንድነው እስኪ አሜሪካ እንዴት ነው ተለሳልሶ ባይደን ስልክ ደውለው ከግምት ነው የተሰጠው ፕሬስ ሪሊስ በስቴት ዲፓርትመንት ሆነ በዋይት ሀውስ ነው የተሰጠው ዋይት ሀውስ ኦፊስ በጣም ዘጋ ያለት ዶክተር አብይ እናሳቸው ባይደን እንደተነጋገሩ ነው የሚያሳየው ምንድን ነው በግምት ደረጃ ከና ከሌላ ሀገር ኤክስፒሪየንስ አሜሪካን ሽታቸውን አኩርፎ ነበር ወደኛ እያዞሩ ነው በቃ የመጀመሪያውን ብር ተከፈተ ማለት ነው ማናገሩ ራሱ ትልቅ ነገር ነው ማለት ያ ያሰቡት ስትራቴጂ እንደማይሰራ ነው ቲፒልፍ ደግፎ ለብቻው ስልጣን ለማብቃት አለዛም የኛ የኢትዮጵያ ማዕከላዊ መንግስት ተዳክሞ እንደ ተጣባ አካል ኦርጋኒክንትን ከቃለው መንግስት ጋር እንደገና ስልጣን ሼር አድርጎ ለማስቀጠል ነበር ግቫፕ ዳረጉ የሱ ውጤትም ለመጀመሪያ ጊዜ መነጋገሩ ትልቅ ነገር ነው ኢትዮጵያ መንግስትም ሲጠየቅ ሬሲፕሮኬት ማድረጉ እሺ አኩርፎ ተናዶ እንዲ እንዳስወግታችሁን አስጠቅታችሁነ ማለት ቻይልድሽ ይሆናል አንደን ፖለቲካ ህፃናዊ አመለካከት ነው ያን አልፎ በሞራል አውቶሪቲ ከላይ ሆኖ በዛ ደረጃ ግድ የለም እንተዋውቀናል እንተዋወቃለን ሰናል ምቸም ህይወት መቀጠል አለበትና እናንተም ጥቅማችሁ እኛም ጥቅማችን እንነጋገር ነው አይ ቲንክ በኋላ ምሻሻል ይሆናል ነው እንደውም አጓ ሪቨርስድ ሊሆን ይችላል በሚቀጥል ያው ዲሊስ በሌላ በኩል እንግዲህ መጀመሪያ አንድ ደዋ ያነሱት ጥያቄ አለ በዲፕሎማሲው ረገድ እንድን ከተማ ይፍሩን እንደናም ባሳደር ካሳን ነሱ እነሱን አንስተውት ነበር እንግዲህ እሱን በኋላ አመጣበታለው ኢትዮጵያዊ ዲያስፖራ በአሜሪካ ፖለቲካ ውስጥ ምን ሚና አላችሁ እስኪ በጣም ጥሩ በጣም ጥሩ ጥያቄ ነው ሚናችን ሚኒማል ነው በጣም ሚኒማል ነው ነገር ግን አሁንም እንዲቪዋል ምኞቴ ከኖርና ቀር አሜሪካ ሁለተኛ ሀገር አድርገን እቺ ማንረሳት ሀገር ናት የቻለውም እናደረግ ነው እናደረጋለን አስተዋጽኦ እናደረጋለን በተቻለን ነገር ግን እኔ ሁሌ ምለው ምንድነው እቃ ሆኖ ከመኖር ከቅርታ ጋር ትርጉም ያለ ህይወት መኖር ከተፈለገ በአሜሪካ ፖለቲካል ስርዓት ውስጥ ገብተን ነው ተደማጭነትና ክብደት ቢኖረን እንደገና እዛ ውስጥ በገባን ቁጥር ኢትዮጵያ ውስጥ የሚያደረጉትን ኢንፍሉዌንስ መቀነስ እንዲለሰልስ ማድረግ ለኢትዮጵያ የሚጠቅሙ ፖሊሲዎችን ዲሲዥን እንዲወሰዱ ማድረግ የሚቻለው እኛ ተሳትፈን ክላውድ ሲኖረን ነው በሚል ነው እኔ ሁል ማንም ይናገራል ሰማውግት ነበሩ አሁን ለላስት ስሪ ፎር እንደ ኦሬሊ በአንበዛም ሶስት አራት ሰዎች እየገቡ ይገኛሉ እኛም ሚንከረጅ እያደረግን ነው ኖርት ካሮላይና አንድ እህታችን ለሴኔት ትሮጣለች እንግዲህ በጣም ፕሮሰሱ ኮምፕሊኬትድ ነው ከባድ ነው ለማሸነፍ በጣም ከባድ ነው ግን ቪዝብል መታየቱ ኢትዮጵያ የሆነ ሲባል አሜሪካ ደስ ይላል ኮሎራዶም እንደዚህ አለች ሚኖሶታም አይ ቲንክ እንደዚህ አለ የት ነው አንድ ካሊፎርኒያም እንደዚህ አይነት ነገሮች አሉ ሶስት አራቱ ከኮንግረስ ደረጃ ነው አንድ ሴኔት ደረጃ ነው ይሄ ተስፋ ይሰጣል እኛም ኢንካሬጅ እናደረጋለን እኛም ስልህ በኢትዮጵያ ጉዳይ ተሰባስበን አንዳንድ ጉዳዮች እንሰራለን በእጅ ኮንግረስ ላይ እንሰራለን ሴኔት ላይ እንሰራለን እንደገና ደግሞ ኢትዮጵያኖችን ሞቲቬት ና ኢንካሬጅ ና ኢቨን ኢንዶርስ እናደረጋለን ድጋፍ እንሰጣለን ለምሮጥ የሚፈልጉትን በደንብ እንሯሯጣለን ቮት ላይ ማገዝ ህዝቡ ወጥቶ ቮት እንዲሰጥ እኛም ራሳችን አንድ አቋም ወስደን ለዛ ካንዲዴት ለመስጠት በዛ መልክ የተንቀሳቀስን ነው ሚዲያው ላይም የሰራን ነው ትልቁ ጦርነት የተካሄደብን እንደምታውቀው አድማጮቻችን ተመልካችን እንደሚያውቀው ጥቃት የደረሰብን ሚዲያው ነው እሱ ናሬቲቭን እያሸነፍን አስመልሰናል ግን ካአሁን በኋላ ጠለቅ ባለ ሁኔታ ሪል እኛም ተጋግዘን ኢትዮጵያን በጎ ገጽታ ለአሜሪካ ፓብሊክ ማቅረብ እኛም ብዙ የተማረ ብዙ ፕሮፌሽናል ሰው ስላለ የተሰባሰበ ገንዘቡን እያዋጣ ይሄ የአሜሪካው ስርዓት ቢከብድም ሎቢንግ አናቮይደብል የሆነ ስራ ስለሆነ እሱ ላይ ሳተፍ ብዙ ጥረቶች እያደረግን ነው እና ለውጥ እያየን ነው በሀገሬ ጉዳይ ያገባኛል ብሎ እየተሳተፈ ነው ማለት የመጨረሻ ጥያቄ የማራገው እንግዲህ ደዋይ መጀመሪያ ላይ ጠየቁት ነው በዲፕሎማሲው ረገድ ኢትዮጵያውያን መጫወት ያለብን በመደበኛው የዲፕሎማሲ በአምባሳደርነት በሙያው ሙያው በሚጠይቀው በጎን ደግሞ በሌሎች ፐብሊክ ዲፕሎማሲ የሚሰሩ አሉ በዋናነት ግን በውጭ ጉዳይ በኩል በሚመራው አምባሳደሮቻችን የትላንትናውን በጣም ሲዝን የሆኑ ዲፕሎማቶችን የሚተኩ እንደዚህ አነት ስራዎችን ለመስራት ምንድ ነው መደረግ ያለበት የሚለው በዚህ እንኳ ጫለን እንግዲህ ምስራቅ አፍሪካ ላይ ስላለን አፍሪካ ቀንድ ላይ እርግጥ ይሄ ነው እንግዲህ እያንዳንዱ ሀገር ጠንካራ ዲፕሎማቶች ያስፈልጉታል የበሰኑ አንቶ የተባሉ በግድ ያስፈልጋሉ ዲፕሎማቶች ኮ ማለት ሚሊተሪ ዩኒፎርም አይለብሱም እንጂ ወታደሮች ናቸው ለሀገራቸው የሀገራችን ፎሬን ፖሊሲ የሚከላከሉ ናቸው ሀገራችንን እዛ ፌስ ሆነ ማቅረብ ነው እኔም እግዚር የመስገን እድሉ ገጥሞኝ ሞክር ያለው የምችለውን ወርውር ያለው በቴሪ ብቻ ሳይሆን በተግባርም ፖለቲካ ዲፕሎማሲ እንዴት እንደሚካሄድ ብዙ ተምሬበታለው ምን ያህል ከባድ ምን ያህል ቀላል እንዴት እንዲድበት የሚሊሆን አስተያየት ለመስጠት ቢ ትንሽ እድል ይሰጠኛል ማለት ነው በሀምብሊ ነው ማቀርብ ወይ እና ዲፕሎማቶች አመዳደብ ላይ በደንብ የተማሩ እየተካኑ ለምሳሌ ሌላው ቢቀር ቋንቋን በቅጡ የሚያውቁ ምክንያቱ ኮሚኒኬሽን ማድረግ መቻል ሳይንሱን ፖለቲካል ሳይንሱን እንደ ሳይንስ የተማሩ ካልቸሩን በደንብ አብዞርቭ ያደርጉ አሜሪካ የሚላኩት ቻይናም ከሆነ ቻይና የሚናገሩ እንዲህ በደንብ መትረን ማድረግ አለብን ከሌሉን ከስር ኮትኩተን ዲፕሎማቲክ ስኩሉን አጠናክረን መስራት አለ ምንም ምርጫ ለ 15 ዓመት የአመት ፕሮጀክት አድርገን በደንብ አንፀን ማሳደግ አለብን ታች ከገና ከዩኒቨርሲቲ ሲጨርሱ ከመላው ሀገራችን ሪክሩት እያደረገ ማሳደግ አለብን ያ እስኪ መጣ ድረስ አሁን ባለው ነው የምንጫወተው ዲፕሎማሲ ኳስ ጨዋታ አይደለም ግን ኳስ ጨዋታ ለምሳሌ ወስደው አጥቂ ያለ ተከላካይ በረኛ ለምን አለ በዛ መልክ ነው ጨዋታ የሚካሄደው እጅ ተያይዞ ነው ያ ሲደረግ በደንብ በጥንቃቄ ሶስቲኬትድ ሆኖ ሽኮለሌ መሆን የለበትም በደንብ የሚሰራ ዲፕሎማት መመደብ አለበት እንግዲህ ችግር የሚሆነው ኢትዮጵያ ብቻ ሳይሆን የብዙ ሀገር ችግር ምንድን ነው ፖለቲካን ፓርቲዎችንና ፕሮፌሽናል ዲፕሎማቶች እንቀላቀል ችግር ይመጣል ሁለት ወደ አይሆንም ወይ አንዱ ነው አንዱ መልቀቅ ነው አዎ እያንዳንዱ መንግስት በፖለቲካ ገቨርኒንግ ፓርቲው አለ የእነሱ አባላት መወከል አለባቸው ሲወክሉ ግን ያው የሆኑ መሆን አለባቸው አሁን አሜሪካ 37 የሚል ቀመር ነው ያላቸው በሀገርም ፕሬዚደንቱ ራሱ ወንድሙን ሊሾም ይችላል መብት ግን ኦቨርዱ አያደረጉትም ሰባ በመቶ ኳሊፋይድ የሆነ 35 ዓመት የሰራ ከሶስተኛ ጸሐፊ ካታሼ ጀምሮ እንደ ጀነራል ደረጃ አምባሳደር ድራስ የሚደርሰው ኢንሳይድ አውት የሰራ ሰው ነው ሰባ በመቶ ምን ሰላሳው እንዲሁ ዝም ብሎ ሚኒስትሮች ወይ ሲያረጁ ወይ ዞር ሲሉ ሲፈለግ ባለፈው ዓመታት አይተናል ፋክት ነው እውነቱ መነጋገር አለብን ወይ ዞር እንዲሉ ሲፈለግ ወይ መካሻ መሞገሻ ወይ እንዲታከሙ ለማድረግ ይህንን ሀቢት ከቀጠል ፎርጌትት ትንሽ ይከብዳል ለማለት ነው ዊድ ሆፕዳት አንዳንድ ኢኒቲቮች እንደ መጡ እንሰማለን እነዚህን ኮምባን አድርጎ መንግስት ሲሪ ሲላስቦበት ማድረግ አለበት ከ60 ሚሽዮኖች ወደ 35 የማውረድ ሁሉ ሀሳብ መቷል። ይህ እንግዲህ ዊልሲ ዝርዝሩን አላየንም ግን ብዙ ብዙ አስተያት መስጠት ይቻላል ግን ቦተም ላይን ምንድንነው ኳሊፋይድ የሆነ እንደ አሜሪካ የሚያስብ ፈረንሳይ ስትልክ እንደ ፈረንሳይ እስከነ ህልሙ ፈረንሳይኛ የሚቀኝ እስከነ ተረቱ የሚያቅሰው እንደገና ደግሞ ፖለቲካው የሚያቅ ባዮሎጂስት ብትልክ ከኬሚስ ብትልክ ዋጋ የለውም ፖለቲካ ሳይንስ ነው አርት ሳይንስ ነው አርት ነው እምብያልክ እሺ ብለ ትናገራለን ይህን የሚያደረጉ እንደገና ደግሞ ኮሚትድ የሆኑ ፓትሪየት ኢትዮጵያን ሲያስፈ ፓትሪየት ላገር የሚሞቱ ላገር የሚዋጉ ያስፈልጋል ፍቅር ያላቸው እንደገና ደግሞ ክላውድ ክላውድ ነው ዳመና ላይ እንደው ዝም ብሎ ሰው ሲመስለው ሻምፔን ይጠጡ ወደ ወዳድ ነው ኮሚኒቲ ድረስ ወርዶ መስራት አለበት ኢትዮጵያን ችግር ህብረተሰቡ ምንድን ነው ችግር ብሎ ድረስ ሁሉ አለኝታ ጠባቂ ሞጋጅ የትም ሀገር ይመደቡ መሆን አለባቸው እና ቲንክ በጣም ትንሽ ይህን ይመስልል ማለት ነው በጣም ጥሩ እንግዲህ ሲረዝም ጠር ሲሰበር ይባላል ና ፕሮፌሰር ብሩክ ሀይሉ በሻ ለፖለቲካ ሳይንስን አለም አቀፍ ግንኙነት ምሁር ለሰጡን ማብራሪያ በተመልካቾቻችን ስም በጣም አመሰግናለሁ እኔም አመሰግናለሁ ተሰጠኝ እድል መልካም ይፈቀደልኝና መልካም አመት በዓል ለወንድምናቶች ለመላው ውድ ኢትዮጵያኖች ክርስትና እምነት ተከታዮች ክርስትና እምነት ተከታዮች ይፈቀድልኝ እንኳን አደረሳችሁ ለማለት በጣም ጥሩ ተፈቅዷል መልክቶትን አስተላልፈዋል ለእምነቱ ተከታዮች መልካም የጥምቀትና የክትራ ባል እንዲሆንላቸው ኢቢሲ ይመኛል ክብራትና ክቡራን ተመልካቾቻችን የዛሬው የዳጎ ፕሮግራም በዚህ በቃል ከፕሮፌሰር ብሩክ ኃይሉ በሻ ጋር ያደረግነው ነው ውይይት በያላችሁበት ሆናችሁ ለመደወል አስባችሁ አልተሳካላችሁ ደውላችሁ ሀሳባችሁንም ላጋራችሁ ሁላችሁንም ኢቢሲ አመሰግናችኋል ምስጋናውን እንደ ሽልማት ተቀበሉ ከእለቱ የስቱዲዮ ትረኛ ባልደረቦቼ ጋር ግዛቸው ደርብ ነበርኩ በሌላ ጊዜ በሌላ የዳጎ እንግዳ እንገናኛለን እስከዚያው ሰላም ሁኑ